ማህበረሰብ ሌላ ቤተክርስቲያን ሌላ ስነ መለኮታዊ አስተሳሰብ ሌላ ማገልገል ማለት እግር ማጠብ ማለት አይደለም። ፓስተር ጻድቁ አብዶ የኤግስት ምሩቅ ነው። ህጉ የተቋቋመው እንድንሰራለት እንጂ ለህጉ አይደለም እምንኖረው። መሪ ከዛ ባሪያ፣ አገልጋይ ከዛ መሪ አይጣረሱም ወይ? መሪዎች ግን 100 ጊዜ ቤተክርስቲያን አይደለም። መሪዎች የቤተክርስቲያን አገልግሎትን የቤተክርስቲያን አመራርን የጥቅም ቦታ አላደረጉትም ወይ? ተቋማችሁ ትላንት ባለበት ተሸክሏል ብለን እናስብ። እሱ የሚሊዮን ብር ጥያቄ ነው። እንደዋከ ለምንድን ነው አንደኛ ቆሮንቶስ 11 ከቸርች ቸርች ልዩነት በሌለበት መንገድ የሚነበበው? በዚሁ ብልግናቸው እንዳሉ ሌሎች አብረዋቸው የሚሰሩቸው እያወቁ እንደ ችግር አላዩት። አሁን በዘመናችን ያለው የእግዚአብሔር ባሪያ እግዚአብሔር ሰው ምናምን የምንለው ነገር አለ። እሱ አይደለም ከመሪዎች የተጠበቀው። በልብሱ በምናምን እንትን ብሎ በጆሎቹ ላይ ያሉትን አንድ አገር ቁልፎች እያንከሻከሸ በጠገቤ ቢያልፍ በጣም በሚያሳፍርና በሚያሳዝን መልኩ በቡድን የተደራጀን ሰዎች ነው። እነሱ የራሳቸው መንገድ ይኖራቸዋል። እናንተ ግን እንደ ተቋም አዳዲስ ጠቃሚ ሊሆኑ የሚችሉ ነገሮችን በምርምር የማጎልበት እኮ እናንተ ስራ እኮ ነው። ፖለቲካው እንግዲህ ሲታሰብ ይህ ተንኮሉ አይደለም መታሰብ። ሰዎችን እንደ ሰዎች ይቁጠሯቸው፣ እንደ ማሽን አይቁጠሯቸው። አድማጭ ተመልካቾቻችን፣ ይህ እይታ የተሰኘው መርሃ ግብራችን ነው። እይታ በየሳምንቱ አዳዲስ ሀሳቦችን ይዘን ወደ እናንተ እንመጣለን። ዛሬ እንግዳ ጋብዘን ወደ እናንተ መጥተናል። የዛሬው እንግዳዬ ዶክተር ልደቱ አለሙ ናቸው። ዶክተር ልደቱ አለሙ ጥሬን አክብረው ስለመጡ በእኔና በእይታ ተመልካቾች ስም እጅግ አድርጌ አመሰግናለሁ። እኔም የእይታ እንግዳ አድርገህ በመጋበዝህ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን፣ ዛሬ እንግዲህ በጣም ትልቅ እንግዳ ነው የጋበዝኩት። ለእኔ በብዙ ስራዎቹ ታውቁታላችሁ። በኢትዮጵያ ቤተክርስቲያን ብዙ አስተዋጽኦ ያደርጋል። እሱ ብቻ አይደለም፣ እንደገና በሊደርሺፕ በሀገራዊ በተለያዩ መንገዶች ምክረ ሀሳቦችን በማቅረብ የሚታወቁ የአደባባይ ምሁር ናቸው። ዶክተር ልደቱ አንቱ እያልኩ ልቀጥል አንተ እያልኩ እባክን አንተ በለኝ ለማስፈቀድ ነው። ዛሬ ከአንተ ጋር ስንወያይ የተለየ ደስታ ይሰማኛል። እኔ ሁልጊዜ ሳገኝ የምነግርህ ነገር አለኝ። ምክንያቱም በመደበኛ የስነ መለኮት ትምህርትን ስጀምር ከዛሬ 15 ዓመት በፊት አይኔን ከፍተህልኛልና ባለውለታዬ ነህ። ስለዚህ አክብሮት አለኝ። ከአንተ ጋርም ዛሬ ሳወራ ደስታ ይሰማኛል። ምክንያቱም ከዛ በፊት የነበረኝ ልምድ ከአገልግሎት ጋር ብቻ የተያያዘ ነበርና ለመጀመሪያ ጊዜ በመደበኛው የመጽሐፍ ቅዱስ ትምህርት ቤት ገብቼ ስማር የመጀመሪያውን ኮርስ የሰጠኝ አንተ ነበርክ እና ብዙ ነገር ተካፍያለሁ። ዛሬ ላለሁበትም ነገር አስተዋጽኦ አለህና ምስጋና የከፍ ያለ ነው። እግዜር ይስጥልኝ። አመሰግናለሁ ስለ መልካም ቃሎችህ። እስኪ ዶክተር በተለይ ዛሬ የምነጋገርበት ሀሳብ ከተቋም አመራር ጋር በቀጥታ ተያያዥ የሆኑ ሀሳቦችን ነው የምንነካው። ግን እንደው ለመጀመሪያ እንዲሆነን አመራር ምንድን ነው የሚለውን አንስተን የተቋም አመራር ሞዴሎችንም ከእሱ ጋር አያይዘን አንድ ላይ በዚህ ውይይታችን ብንጀምር እፈልጋለሁና አመራር ምንድን ነው? የተቋሚ አመራር ሞዴሎችስ ምንድን ናቸው? እንዴት ነው እነዚህን ነገሮች አንድ ላይ አስታርቀን የምንሄደው? እስኪ ይህን እናንሳው። እንግዲህ አመራር ምንድን ነው የሚለው በተለያዩ መድረኮች፣ በተለያዩ ሰዎች፣ በተለያየ መልኩ የቀረበ በተደጋጋሚ የቀረበ ሀሳብ ነው እና ከዛ የተለየ አይደለም። እኔም ያንጸባረኩት ሀሳብ አለ፣ ሌሎችም ያንጸባረቁት ሀሳብ አለ። ተቋማዊ አመራር አንድ ተቋም የተቋቋመለትን ዓላማ ለማሳካት ሰራተኞችን በማስተባበር ራሱም የስራው አካል በመሆን ምሳሌ በመሆን በሰራተኞች ላይ አዎንታዊ ተጽዕኖ በማሳደር ወደሚፈለገው ግብ ሊደረስበት ወደ ታስበው ግብ የመምራት ሂደት ነው። ሶ እዚህ ውስጥ በጣም የተለያዩ ሀሳቦች አሉ። አንድ ተቋም የራሱ የሆነ ዓላማ አለው ማለት ነው። ሊያሳካው ከግብ ሊያደርሰው የሚፈልገው ዓላማ አለ። ስለዚህ በአመራር ሂደትም ውስጥ ያ ዓላማ የመሪው ዓላማ ይሆናል። መሪው የራሱ የሆነ ወይም በአመራር ሂደት ላይ የሚሳተፉ ሰዎች የራሳቸው የሆነ ነገር ቅመም ይዘው ሊመጡ ቢችሉም ተቋሙ የተቋቋመለትን ዓላማ ሊያሳካ መቻልን ከግብ
ያደረገ አላማ ያደረገ መሆን አለበት ማለት ነው። ስለዚህ አላማ አንድ ነገር ነው። ሁለተኛው ደግሞ ሊደርሺፕ አመራር የአመራር ስርዓት የትም ቦታ ሊከናወን የሚችል ነገር አይደለም። የሆነ አውድ ይፈልጋል። ስለዚህ የተቋሙ አውድ አለ፣ የሰራተኞች አሉ። ስለዚህ ከሰራተኞቹ ጋር አብረው የሚያድርገው ነገር ነው ማለት ነው። ሶስተኛ ደግሞ አውንታዊ ተጽዕኖ የማሳደር ሂደት ነው። አውንታዊ ተጽዕኖ ማሳደር ያስፈልጋል እና መሪዎች በአንድም ሆነ በሌላ መንገድ ተጽዕኖ ማሳደራቸው አይቀርም። በሁለት እንከፍለዋለን። የተጽዕኖቸውን አይነት አውንታዊ ሊሆን ይችላል ወይም አሉታዊ ሊሆን ይችላል። በአንድም ሆነ በሌላ መንገድ ከነዚህ ከሁለቱ አይወጡም። ኒውትራል ሆነው ግራጫ ዞን ላይ ሊቆሙ የሚችሉበት እድላቸው ትንሽ ነው። ስለዚህ ተጽዕኖ ያሳድራሉ ማለት ነው። ያ ተጽዕኖ ግን አውንታዊ ተጽዕኖ እንዲሆን ነው የሚፈልገው። የምናስተምረው የምናበረታታው አውንታዊ ተጽዕኖ እንዲያሳድሩ ነው። ሌላው ደግሞ ሂደት አለ ማለት ነው። ይሄ የአመራር ስርዓት የመሪውም ስራ የአንድ ሌሊት ስራ አይደለም፣ የአንድ ቀን ጉዳይ አይደለም። ስለዚህ የአንድ ክረምት ነገርም አይደለም እና ሂደት ነው የምንለው ለዛ ነው። ስለዚህ በዛ ሂደት ውስጥ የሚያስተካክላቸው ነገሮች አሉ፣ የሚጀምራቸው ነገሮች አሉ። አይጨርሳቸውም፣ ምክንያቱም የህይወት ዘመን ቢሰጠውም አይጨርስም። ስለዚህ ሂደት ነው እሱ ይጀምራል፣ ወይ ደግሞ ሌሎች የጀመሩትን ይቀበላል፣ ያስኬዳል። በአመራር ሂደቱ ውስጥ ደግሞ ይማራል። ምክንያቱም ይሄ ኦብጀክቲቭ ሳይንስ ስላልሆነ ተጨባጭ የሆነ አንድና አንድ ሲደመር ሁለት ማለት ስላይደለ እና አንዳንዶቹ ሰው ነክ ስለሆኑ ባህል ነክ ስለሆኑ እነዚህን ነገሮች የሚያካትት ስለሆነ መሪው ልብ የሚል ከሆነ መማር ያስፈልገዋል እና ከሰራተኞቹ ይማራል፣ ከተቋማዊ ሂደት ይማራል እና ከራሱም መረዳት ግንዛቤ ማደግ ጋር በተያያዘ ይማራል እና የተማረ ደግሞ እያስተካከለ የሚሄድበት ሂደት ነው። ስለዚህ እነዚህ ነገሮች በውስጡ ያሉበት ሂደት ነው ማለት እንችላለን። እስኪ ዶክተር ልደቱ በጣም ጥሩ መሰረታዊ ነገር ነው ያነሳኸው ከተቋም አመራር አንጻርና እስኪ ይሄን ወደ ተጨባጭ ነገር ማለት ወደ ተጨባጭ ስል ወደ ቤተክርስቲያን እስኪ እናምጣውና አሁን የቤተ ክርስቲያን ተቋማት ካሉበት ሁኔታ አንጻር እንዴት ነው? እነዚህ ነገሮች አሉ ወይ? በቤተ ክርስቲያን ውስጥ ያሉ ተቋማት የአመራር ስርዓትን የያዘ ነው ወይ? መጽሐፍ ቅዱሳዊ መሰረት ያለው ማለት ነው። በአንተ እይታ እንዴት ነው የምታየው? እንግዲህ እዚህ ጋር አንድ ምናልባት እንደ ድልድይ ሊሆን የሚችል ሀሳብ ማንሳት የሚያስፈልገን ነገር መጽሐፍ ቅዱሳዊ እይታስ ምንድን ነው የሚለውን አልተመለከትንም። ስለዚህ ጥቅል የሆነውን የአመራርነትን ነው ያየ ነው፣ የአመራርን ትርጉም ነው ያየ ነው። የአመራርን ትርጉም ካየን ከዛ መጽሐፍ ቅዱሳዊ ውስጥ ምን ይመስላል የሚለውን ማየት ያስፈልገናል። ከዛ በኋላ ነው በቤተክርስቲያን ውስጥ ሊኖረው የሚገባ የአመራር ዘይቤ ምን መሆን አለበት? እዚህ ጋር ምናልባት ቅድም አንተ ያነሳኸውና ያልመለስኩት ጥያቄ አለ። ምን አይነት የአመራር ሞዴሎች አሉ ወይም ደግሞ ተቋማዊ አመራር ሞዴሎች ምን አሉ የሚልም አለ። ምናልባት አይ ቲንክ እሱን ትንሽ ከነካሁት በኋላ ወደ መጽሐፍ ቅዱሳዊ አመራር ብመጣና ከዛ በኋላ የቤተክርስቲያን አሁን ያለው የነባራዊ ሁኔታ ምን ይመስላል የሚለውን ነገር ትንሽ ዳሰስ ብናደርገው ጥሩ። የተለያዩ አይነት የተቋማዊ አመራር ሞዴሎች አሉ። የተለያዩ አይነት ናቸው። ከጸሐፊ ጸሐፊ፣ ከመጽሐፍ መጽሐፍ፣ ከአንድ ጽንሰ ሀሳብ ሌላ ጽንሰ ሀሳብ ሊለያይ የሚችል ነው። ስለዚህ ሞዴሎች ብዙ ናቸው። በጣም ብዙ ሞዴሎች አሉ። ምክንያቱም ሰው ባለበት አንድና አንድ ነገር አይደረግም። የሰው ነገር ስላለ ስነ ልቦና አለ፣ ሳይኮሎጂ አለ፣ ባህል አለ፣ ተቋማዊ ባህል አለ፣ የሶሳይታል ይሄ ማህበረሰባዊ የሆነ ባህል አለ። ስነ ልቦና ውስጥ ደግሞ በጣም ብዙ ነገሮች አሉ። የግል ባህሪ አለ፣ የቡድን ባህሪ አለ፣ የተቋም ባህሪ አለ እና እነዚህ ነገሮች በሙሉ መልኩ ሁልጊዜ የሚለዋወጥ የሚቀያየር እንዲሆን ያደርገዋል እና እነዚህ ነገሮች ናቸው በሶሻል ሳይንስ ውስጥ በማህበራዊ ሳይንስ ውስጥ ለአንድ ጉዳይ አንድ ትርጉም አይሰጠውም። ባህል ምንድን ነው ብለን ብናነሳ ባህል ምንድን ነው ለሚለው ጥያቄ በጣም ብዙ መልስ አለ። ግራቪቲ ምንድን ነው ብለን በሳይንስ ዓለም ብንጠይቅ ግን ግራቪቲ አንድና አንድ ነገር ብቻ ነው። በቃ አንድ ነው፣ የስበት ኃይል ነው። ስለዚህ ወይም ደግሞ ብርሃን ምንድን ነው ብንል ሊተረጎም ይችላል እና
እነዚህ ተጨባጭ ሊሆኑ ሊደመሩ ሊቀነሱ የሚችሉ ነገሮች ፒውር ሳይንስ ናቸው እና ወይ ሃርድ ሳይንስ ናቸው። ሶሻል ሳይንስ ውስጥ ግን ሶሻል ስለሆነ ማህበረሰቡ የሚያይበት አይን የሚረዳበት መንገድ እነዚህ ነገሮች ሁሉ መረዳታችንን ይወስናሉ። ስለዚህም ነው በማህበራዊ ሳይንስ ውስጥ የተለያዩ የመረዳት አይነቶች የሚኖሩትና ቢኖሩ ተገቢ ነው ትክክል ነው ማለት ነው። ያው የጥናት መስኩ ያመጣው ነገር ነው። ሶ ቢያንስ አሁን ለውይይታችን እንዲያመቸን አንደኛውን ብቻ እናገርና በአንድ ምሁራን ቦልማን ኤንድ ዲል የሚባሉ ሁለት ሰዎች የተናገሩትን ጽንሰ ሐሳብ ባስተዋውቅ ለምሳሌ አራት አይነት ሞዴሎች አሉ ይላሉ። አራት አይነት ሞዴሎች የተቋማዊ አምራር ሞዴሎች አንደኛው ይሄ structure neck የሆነው ነው መዋቅራዊ አመራር ልንለው መዋቅራዊ አመራር መዋቅራዊ አመራር ልንለው እንችላለን። መዋቅራዊ አመራር ማለት አንድ ተቋም ያለው መዋቅርን የተከተለ አመራር ስርዓት ማለት ነው። ምን ማለት ነው? ፖሊሲዎች አሉ፣ መዋቅሮች አሉ፣ ኦርጋኖግራሙ አለ፣ ያ መዋቅሩ አለ እና የእዝ ሰንሰለት አለ፣ የተጠያቂነት ሰንሰለት አለ፣ የኃላፊነት ድርሻ አለ። አንተ የምትሰራው ያንተ ስራ ብቻ ነው፣ የኔ ስራ የኔ ስራ ብቻ ነው እና የጎንዮሽ ግንኙነት ካለን የጎንዮሽ ግንኙነት ይኖረናል፣ ያ በተሰመረልን መንገድ እናደርጋለን። ወይ ደግሞ እኔ ለአንተ ሪፖርት ማድረግ ከሆነ ደግሞ የተጠያቂነት መስመር አለኝ፣ ሪፖርት ማድረግበት ነገር አለ። አንተ ደግሞ እንደዛው ለበላይህ ተጠሪ ትሆናለህ እና እንደዚህ ባለ መንገድ ፖሊሲዎች ያሉበት ስርዓቶች ያሉበት መተዳደሪያ ደንብ ያለበት ወይ ደግሞ ይሄ ምድረው ስርዓቶች ያሉበት ማኑዋሎች ያሉበት እነዚህ ነገሮች ያሉበት ህግና ፖሊሲ መመሪያ ጠንክሮ ያለበት በጠንካራ ሁኔታም ደግሞ የሚሰራበት የአመራር ዘይቤ ነው። አንዱ ነው ይሄ ማዋቅራዊ ነው። ሁለተኛው ደግሞ ሂማን ሪሶርስ ፍሬም ይባላል። የመጀመሪያው ስትራክቸራል ፍሬም ነው ሂማን ሪሶርስ ፍሬም። የሰው ሀብት እይታ እንበለው የሰው ሀብትን መሰረት ያደረገ ነው። የሰው ሀብት ምን ማለት ነው? መዋቅር ቢኖርም ሰዎች ነን የሚል ነው። ሰዎች ነን። ሰው ምንድን ነው? ሰው ወደ አንድ ተቋም ሲመጣ የሚፈልገው ነገር አለ። ደሞዝ ብቻ አይደለም፣ ፍላጎት አለ። በዛ ተቋም ውስጥ የመስራት ፍላጎት፣ በዛ ተቋም የመታወቅ ፍላጎት፣ በዛ ተቋም ውስጥ የዛ ተቋም እሴቶች የኔም እሴቶች ናቸው። ያ ተቋም የቆመለት ራዕይ የኔም ራዕይ ነው። ያ ተቋም የሚተገብረው ተግባራት የኔም ተግባራት ናቸው እና ከዚህ ጋራ እኔ ብመደብ ከዚህ ጋራ አብሮ ስሜ ቢጠራ ደስ ይለኛል የሚለው የራሱ የሰውየው ፍላጎት አለ። ወደ ተቋሙ የሚመጣው ሰው ወይም በተቋም ውስጥ የሚሰራው ሰው። ስለዚህ ሰዎች ፍላጎቶች አሏቸው ማለት ነው። ከደሞዝ ባለፈ እንደ ሰውነት የመቆጠር ፍላጎት አላቸው። ስለዚህ ይሄ እንደ ሰውነት የመቆጠር ፍላጎት እነሱ ፍላጎቶች እንዳላቸው መጠን ዝንባሌዎች እንዳሏቸው መጠን ለምዶች እንዳሏቸው መጠን ደግሞ ይሄ ሴንስ ኦፍ ሲግኒፊካንስ የጠቃሚነት ማንነት እንዳላቸው ይጠቅማሉ ሊረዳሉ የሚል ማንነት እንዳላቸው እንዲታስቡ ይፈልጋል። ስለዚህ ሰው ተኮር የሆነ ነገር ማለት ነው በሌላ አቋያም። ሶስተኛው ከተለመደው አባባል ትንሽ ወጣ ይላል። ሶስተኛው ሞዴል ምን ይባላል? ፖለቲካዊ ሞዴል ይባላል። ለምን ደግሞ ፖለቲካዊ ሞዴል የተባለው? ይሄ በመናቀው በዓለማችንም እንደሚሰራው እንደ ፖለቲካ ሲስተም አይደለም። ፖለቲካ ውስጥ ምን አለ? የኃይል ሚዛን የት ነው የሚል ነው። ምክንያቱም ፖለቲካል ፍሬምን ያመጣው ነገር የተቋማት ነባራዊ ሁኔታ ነው። ቅድም እንዳልኩ ተቋማት የተመሰረቱበት ዓላማ አላቸው። ተቋማት የተመሰረቱበት ዓላማ አላቸው። ያንን ዓላማ ግን ቫኪዩም ላይ ሄደው እውን ሊያርጉት አይችሉም። አየሩ ላይ ሄደው እውን ሊያርጉት አይችሉም። እውን ሊያርጉ የሚችሉት ያንን ተቋማዊ ፍላጎት ያንን ተቋማዊ
ጉዳይ ያንን ተቋማዊ አጀንዳ እውን ሊያርጉልኝ የሚያስችሉ ሰዎች እነማን ናቸው የሚሉ ሰዎችን ይፈልጋሉ ማለት ነው። ስለዚህ እነዛ ሰዎችን ምን አይነት ሰዎች ናቸው? ምን አይነት የትምህርት ደረጃ ቢኖራቸው ጥሩ ነው? ምን አይነት የሥራ ልምድ ቢኖራቸው ጥሩ ነው? ምን አይነት ደግሞ እሴቶችን ይዘው ቢመጡ ጥሩ ነው? ምን አይነት መርሃቸው የሆኑ ሰዎች ናቸው የሚለውን ነገር ተቋሙ ይፈልጋል። ስለዚህ ሲፈልግ ወደ ሁለተኛው እንድንሄድ ያስገድደናል ማለት ነው። ሰው እንድናስብ ያደርገናል። ሰው እንድናስብ ያደርገናል። አዎ፣ ማዋቀር ብቻ አለኝ ህግ አለኝ ብቻ ብሎ አይደለም። እነዚህ የሚፈልጋቸው ሰዎች እነሱም የሚፈልጉት ነገር አላቸው። የራሳቸው ፍላጎት አላቸው። የራሳቸው ፍላጎት አላቸው። ስለዚህ እነሱ ያላቸውን ፍላጎት ላይ የተንተራሰ ነገር ነው ይሄ ሁለተኛው ፍሬም መጣጣም አለበት። የተቋሙና የነሱ በትክክል አዎ በትክክል። ተቋማት ሰዎችን ይፈልጋሉ፣ ሰዎችም ተቋማትን ይፈልጋሉ የሚል ነው ሁለተኛው መርህ። ሶስተኛው ግን ምን ይላል? ተቋማት የሁሉንም ሰዎቻቸው ባለድርሻ አካላቶቻቸውን ፍላጎት ማርካት አይችልም። ለምን? የሀብት ውስንነት አለ። የሀብት ውስንነት ባለበት፣ የሪሶርስ ሊሚቴሽን ባለበት የሁሉንም ነገር ማሟላት አይችሉም። ሰራተኞችም ያውቃሉ፣ የባለድርሻ አካላትም ያውቃሉ ተቋሙ ውስንነት እንዳለው። ስለዚህ ምን ያደርጋሉ? እነሱም ይህንን ነገር ያያሉ። የሀብት ውስንነት አለ። ስለዚህ የሀብት ውስንነት ካለ ወደ ምን ደረጃ ይኬዳል ማለት ነው? ወደ ሶስተኛው ደረጃ ይኬዳል ማለት ነው። ወደ ሶስተኛው ሞዴል እንድንሄድ ያደርጋል። ያ ሶስተኛው ቅድም ያልኩ ፖለቲካዊ አመራር ማለት ነው። ፖለቲካዊ የአመራር ሞዴል ምን ማለት ነው? ሪሶርስን ያንን ውስን ሀብት እንዴት ነው እኔ ልጠቀም የምችለው ብሎ ሁሉም በየፊናው የሚያስብበት ሀሳብ ነው። ሁሉም በየፊናው ያስባል፣ ይህንን ሀብት እንዴት ነው የምንጠቀመው። ለምሳሌ በአንድ ተቋም ውስጥ የዋናው ሰውዬ ቢሮ አለ፣ ወይም የዋናው ሴትዮ ቢሮ አለ። ቀጥሎ ደግሞ የዲሬክተሮች ወይም ደግሞ የዲፓርትመንት ሄዶች የተቋሙ አይነት ሁለተኛ ደረጃ ላይ ያለ አለ፣ ከዛ ሶስተኛ እርከን አለ እያለ አለ። ስለዚህ ሁሉም ምንድን ነው አምስት የዲፓርትመንት ቦታዎች ካሉ ያ ተቋም ሊወስዳቸው የሚችላቸው ዲሬክተሮች ወይም ዲፓርትመንት ሄዶች አምስት ብቻ ናቸው ማለት ነው። ሁለት ቫይስ ፕሬዚደንቶች ቢኖሩ ሁለት ቫይስ ፕሬዚደንት ብቻ ነው ያለው ፖዚሽን ማለት ነው። እና አንድ ፕሬዚደንት ካለ ደግሞ አንድ ፕሬዚደንት ብቻ ነው። አንድ ዲሬክተር ኤግዚኪቲቭ ዲሬክተር ካለ አንድ ኤግዚኪቲቭ ዲሬክተር ነው። ስለዚህ እነዚህን ስንደምራቸው ስምንት ናቸው የኃላፊነት ቦታዎች። እና ምን መሆን ይጀምራል? ለነዚህ ለስምንት ቦታዎች እና ለሌሎችም ደግሞ ከዛ በታችም ላሉት ቦታዎች በአጠቃላይ ሀብትን እንዴት ልንጠቀም እንችላለን፣ ከፖዚሽን ጋር ብቻ ሳይሆን ደግሞ ከብቃት ጋር በተያያዘ እንዴት መጠቀም እንችላለን የሚለውን ማሰብ ይጀምራል። ስለዚህ እዚህ ጋር የኃይል ሚዛን ጨዋታ ይጀምራል ማለት ነው። የኃይል ሚዛን ጨዋታው እንዴት ነው የሚሆነው? ስለዚህ ከተቋም ተቋም ሊለያይ የሚችል ነው። አንድ ተቋም ውስጥ ያለ የኃይል ፖይንት የኃይል ጉዳይ ሌላ ተቋም ላይ የኃይል ጉዳይ አይደለም። አንድ ተቋም ውስጥ ያለ የሚፈለገው እሴት ሌላ ተቋም ውስጥ አይፈለግም። ስለዚህ እንደየተቋሙ ሁኔታ ሰዎች ምን ያደርጋሉ? ያንን ኃይል የሚሰጣቸው አቅም የሚሰጣቸው ድምፅ የሚሰጣቸው ነገር ማድረግ ይጀምራሉ ማለት ነው። ስለዚህ ነገሮች እንዴት ናቸው ብለው የነገሮችን አካሄድ የመመልከት ችሎታ፣ በጥልቀት የመለየት ችሎታ፣ ከዛ እኔ የት ነው ያለሁት የማለት ራስን የማወቅ ችሎታ፣ ከዛ በኋላ ክፍተቱን የመሙላት አቅም፣ ከዛስ በኋላ የመከራከር ኔጎሽት የመደራደር እና ደግሞ የመግባባት ነገርን የሚፈልግ ቅድሚያ ሊሰጣቸው የሚገባቸውን ነገር ቅድሚያ እንዲሰጥ የማድረግ ፕራዮሪታይዝ የማድረግ ነገር ማለት ነው። እንደዚህ ሲደረግ ደግሞ አጀንዳዎች ሴት እንዲደረጉ ከዛ በኋላ እያልኩ ቅድም ወዳልኳቸው ወደ መነጋገር፣ መግባባት፣ መደራደር ከዛ በኋላ መስማማት ይመጣል ማለት ነው። በዚህ ነገር ውስጥ በጣም ከምንም በላይ ብቃት ከፍተኛ ሚና አለው ማለት ነው። አዎ፣ ፖለቲካው እንግዲህ ሲታሰብ ይሄ ተንኮል አይደለም መታሰብ ያለበት። አይደለም የነገሮችን አካሄድ የመረዳት ችሎታ፣ የነገሮችን አዝማሚያ የመገንዘብ ነገርና እኔ የት ነው ያለሁት ብሎ እያንዳንዱ ሰው የሚያስብበት ሁኔታ ነው። ይህንን
ተቋማዊ መሪውም ያስባል ወይ በከፍተኛ ደረጃ ያሉ ተቋማዊ መሪዎች ያስባሉ ከስር ያሉትም ሰዎች ያስባሉ ስለዚህ ፖለቲካል ሊደርሺፕ ምንለው ለሱ ነው ሶስተኛ ነው ማለት ነው ስለዚህ ምን ይሆናል ማለት ነው እነዛ በጣም የበረቱት በዛ ተቋም በአንድ ተቋም ውስጥ ተቋሙ ከሚፈልጋው እስቴት ጋር በተያያዘ ተቋሙ ከተቋቋመለት አላማ ጋርና ከሚፈልጋቸው ንጥረ ነገሮች ቀመሞች ጋር በተያያዘ ያንን የማግኘት አቅም ያላቸው ሰዎች ነገሮችን አካሄድ ተረድተው ያንን የመጨበጥ አቅም ያላቸው ሰዎች ፓወሩን ያገኛሉ ወይም ደግሞ የተሻለ ተጠቃሚዎች ይሆናሉ የተሻለ አትራፊዎች ይሆናሉ ሶስተኛው አራተኛው ለምን እንደዚህ እናደርጋለን የሚል ደግሞ አለ ለምን እንደዚህ ነገር አለ ተቋማችን እኮ ታሪክ አለው ጀማሪዎች አሉት ጀግኖች አሉት በተቋማችን ውስጥ የሚነገር ትውፊት አለ አንዳንዱ መረጃ ምናመጣለት አንዳንዱ መረጃ ማናመጣለት ነገር ነው አንዳንዱ ምናልባት የተቀመመ ነገር ሊሆን ይችላል በጣም ብዙ ግን እውነት ሊሆን ይችላል ግን ምን አለ ታሪክ አለ ታሪክ አለ ደግሞ ባለ ታሪኮች አሉ ባለ ታሪኮች ካሉ ደግሞ እነዛ ባለ ታሪኮች ያንን ተቋም እንዴት ከመስረታ ጀምሮ እንዴት ባለ ሁኔታ ውስጥ የት ደረጃ እንዳደረሱት የሚተርክ ነገር ደግሞ አለ ይሄንን የአመራር አይነት እንግዲህ ለመተርጎም ትንሽ ያስቸግራል ሲምቦሊክ ፍሬም እንምላው ነው ሲምቦሊክ ፍሬም ተምሳሌታዊ ምሳሌያዊ እንበለው እና ታሪኮች ላይ ትውፊቶች ላይ ባለ ታሪኮች ላይ እና ተቋሙ እዚህ የደረሰበትን ታሪክ ሁሉ ከግምት ውስጥ ያስገባና ለምን ሁላችንም የዚህ ታሪክ ተካፋዮች ልንሆን ነው የዚህ ታሪክ ተባባሪዎች ልንሆን ነው አሁን አስቀጣዮች እንድንሆን ተፈልገናል እና ታሪክ በዚህ ታሪክ ውስጥ እኛ እንድንገባ ችለናል እና ይሄንን ለምን አናስብም እስቲ አባቶቻችን እናቶቻችን ያደረጉትን ነገር ዞሮ ብለን እናስብ የቀድሞ ምሳሌ የሚሆኑ ሰዎች አሉ አንዳንዶቹ በህይወት ሊኖሩ ይችላሉ አንዳንዶቹ በጥራታ ላይ ሊሆኑ ይችላሉ በእድሜ እርጅና ውስጥ ሊሆኑ ይችላሉ እነሱ እኮ እንዲ አድርገው ነው ተቋማችንን እዚህ ደረጃ ያደረሱት እና ይሄንን ነገር ለምን አናስብም ብሎ ታሪክ የመገናኛ ምክንያት ሲሆን ታሪክ የመያያዣ ምክንያት ሲሆን ሰው ጥቅሙን የሚተውበት የመጀመሪያውን ማዋቀር የሚረሳበት በሁለተኛው ጥቅሙን የሚተውበት ሶስተኛ ኃይሉንም ችላ የሚለበትና ያንን ተቋማዊ አንድነት ግን የአንድነት ምክንያት ሲያረጋው እሱ ሌላኛው የአምራር ሞዴል ነው ስለዚህ እነዚህ ማስቀጠል ሌጋሲ ማስቀጠል ልንለው እንችላለን ያው የተለመደ ነገር ስለሆነ ነሰሰርሊ ሌጋሲ ማስቀጠል ሳይሆን የዛ ታሪክ አባላት ነው አካል መሆን አካል ሆነናል ተሳታፊ ሆነናል ያ ታሪክ እኛ እጅ ላይ ወድቋል እንዴዚህ አይነት የመሰለ ታሪክ ያለው ተቋም እንዴዚህ አይነት ታሪክ ያለው ቤተክርስቲያን እኛ እጅ ላይ ወድቋል እንዴት እናድርግ ማለት ነው ባለ አድራዎች ነን ማለት ነው ስለዚህ ትልቅ ኃላፊነት ስላለ እንትና ያገለግሉበትን አገልግሎት እንዴት አድርገን እናገልግለው ሲባል ሰው ሁሉ ታሪኩን ያሰበ የዛ ተቋምን ሂደት ያሰበ የዛን ተቋም ባለ ታሪኮች ያሰበ ጀግኖቹን ያሰበ ምን ያደርጋል ማለት ነው ይጠነቀቃል ማለት ነው ይሄኛው አራተኛው ነገር ነውና ሁሉ የራሱ ጥሩ ነገር አለው ኤሪያ ፍዊክነስ አለው ግን የራሱ ጥንካሬ አለው አትክለ ግራማንገዱን በዚህ ላይ የተኛው ነው ጥሩ ሊባል ይችላል አውሱ ካልጥላት ይከስለም ኦሬዲ እሱ ላይ ተዘጋጅቼ ነበር ኦኬ የተኛው ነው ጥሩ የተኛውም ጥሩ አይደለም የተኛውም መጥፎ ስለ አይደለም ስለዚህ ምንድነው ለጊዜው ሁኔታ የሚያስፈልገን ነገር የተኛው ነው የሚለው መሪው በማናለብኝነት ሳይወስን አብረውት የሚሰሩ ሰዎችን አስተባብሮ የባለድርሻ አካላትን አሰባስቦ ቢያደርገው ለራሱ ለመሪው ታሪክ ነው ትርፍ ነው የህሊና እርካታ ያገኛል አለበለዚያ እሱ የለመደው መዋቅራዊ ስለሆነ ሁሉ ነገር መዋቅራዊ ቢሆን የወታደር ቤት ይሆናል ማለት ነው የወታደር ቤት ጥሩ ነው ሁልጊዜ ግን በውትድርና እንሰራ ምክንያቱም ሲቪል ተቋማት ስለሆነ በውትድርና ዓለም ውስጥ እንኳን የራሱ የሆነ ቅመም አለው ሰው እንደ ሰው ሲቆጠር ወታደሮች እንደ ሰው ሲቆጠሩ የሚፈጠረው ስሜት የተለየ ስሜት ነው አሁን ጊዜውን ስለሚፈጅ ነው እንጂ ታሪኮችን ላነሳልችል ነበር ስለዚህ መሪው ምን ማድረግ አለበት እንደየጊዜው ሁኔታ ተቋሙን
መዋቅራዊ ሁኔታ በሚያስፈልግበት ጊዜ መዋቅራዊውን ሁኔታ ስቲክ ቢያደርግ ብታደርግ ሴትም ልትመስለው ትችላል። ወይም ደግሞ ሰዎች የሰዎች ጉዳይ ትኩረቱ ውስጥ እንዲገባ የሚፈልግ ከሆነ የሰዎችን ጉዳይ አድርስ በማድረግ ላይ ቢተኮር መዋቅሩ ቸል ሳይባል ግን ደግሞ ሙጭጭስም ሳይባል ማለት ነው። ቸልም ማለትም አያስፈልግም። ያን ያህል ደግሞ ህጋችንና ህጋችን ብለን የምንጣበቅበት ነገር ነው ደግሞ አይደለም። ህጉ የተቋቋመው እንድንሰራለት እንጂ ለህጉ አይደለም እምንኖረው። ለመተዳደሪያ ደንቡ አይደለም እምንቆመው። ለፖሊሲ አንኖርም። ፖሊሲዎቹ ህጎቹ እንዲያሳልጡ እንጂ ለስትራክቸር አንኖርም። አንዳንድ ተቋማት ከመሬት ተነስተው ስትራክቸር ይቀይራሉ። በፍጹም ስትራክቸር ሚንስ ነው እንጂ ኤንድ አይደለም። በራሱ ግብ አይደለም። መሳሪያ ነው እንጂ መጠቀሚያ ነው እንጂ ለተቋማዊ ማዋቅር አንኖርም። አለበለዚያ የተቋሙ የተቋቋመለት ዓላማ ፉርሽ ሆነ ማለት ነው፣ ከሰረ ማለት ነው። ስለዚህ ተቋማዊ ማዋቅር መኖሩ ጥሩ ነው። ምን ይስራ፣ ምን ያህል ይስራ፣ ከዛ ከማጋራ ይተባበር፣ ለማን ሪፖርት ያድርግ፣ ወዘተ ወዘተ የሚለው ቦይ ያስፈልጋል፣ መርህ ያስፈልጋል። እሱ ግን የማይሰራበት ጊዜ አለ። በኮቪድ ጊዜ የትኛው መዋቅር ሰራ? አልሰራም። ወረደ ወቅቱን ያማከለ መሆን አለበት። የኑሮ ውድነት በሚመጣበት ጊዜ አይኛም ጭማሪ የምናደርገው የሁለት ዓመት አንድ ጊዜ ስለሆነ ከዛ ውጪ ሰራተኛ ምንም ነገር እንዳይጠይቅ ምናም ቢባል አስቸጋሪ ነው የሚሆነው። ሰራተኞች ይፈልሳሉ፣ ሌላ አማራጭ ይፈልጋሉ። ስለዚህ ምንድነው ማድረግ ያለበት? ብልህ የሆነች መሪ ምን ማድረግ አለባቸው? ግዴለም ብለው የሚመለከታቸውን የቦርድ ካለ ወይም ሌሎች እነሱ ሪፖርት የሚያደርጉላቸው አካላት ካሉ እነሱን አማክረው ምን አይነት ማሻሻያ ማድረግ እንችላለን ብለው ማሰብ አለባቸው። እና ያን ጊዜ ምን ሆነ ማለት ነው? ህጉ እጥፍ አለ ማለት ነው። ህግ እጥፍ ማለት አለበት። ስለ ሰው ተብሎ ህግም ያለው ለሰው ስለሆነ ለተቋም ስለሆነ እጥፍ ቢል ነውር አይደለም። ሰማይ አይገለበጥም። ይሁን ነገር የለም። በቃ የሚበላሽ ነገር የለም። ሰው ላይ ነው። ከዛ በኋላ ሰው ደግሞ የሁሉም ሰው ደግሞ ኢንትረስት ስለማናሟላ ደግሞ ሰዎች በራሳቸው ደግሞ አቅማቸው እንዲያጎለብቱ ደግሞ ፖለቲካል ፍሬሙን ደግሞ የምንጠቀምበት ጊዜ አለ። ይውጡ። ኤክሲል አድርጎ የወጣው ይውጣ፣ ልቆ የወጣው ይውጣ። እኛ ሌላ ተንኮል እያሰብን አንተን ማቀርብበት ሌላውን ማርቅበትን ነገር የኔ የግል የሆነ ነገር ተቋማዊ የሆነ ትርፍ የማያመጣውን ነገር አላድርግ እንጂ በሰራተኞች መካከል የክህሎት ፉክክር ቢሆን የብልጫ አስተሳሰብ ቢኖር ያ ተቋማዊ ሀብት ነው። ይጠቅማል። ስለዚህ ሁሉንም እንደየሁኔታው መጠቀም ያስፈልጋል። እስኪ እንደው ዶክተር ልደቱ በጣም ጥልቅና እጅግ አስፈላጊ ነጥቦች ናቸው የተነሱት። በተለይ ጊዜ ቢኖር ከዚህም በላይ ብንሄድበት ደስ ይላል፣ ግን ለመነሻ ያክል አድማጮች ከዚህ ብዙ ያተርፉበታልና እስኪ ይህን ሀሳብ ቅድም እንደተነጋገር ነው ከመጽሐፍ ቅዱሳዊ አመራር ምንድን ነው የሚለውን በአጭሩ አይተን ከቤተ ክርስቲያን አንጻር እስኪ ይህን ሀሳብ ትንሽ ወደ ቤተ ክርስቲያን እናስጠጋውና ገና ብዙ ሀሳቦች ስላሉ ወደዛ ደግሞ ቶሎ እንሄዳለን። ግን ከመንፈሳዊ አመራር ወይም መጽሐፍ ቅዱሳዊ አመራር ምንድን ነው የሚለውን በአጭሩ አይተን አሁን ያነሳቸውን ነገሮች ከቤተ ክርስቲያን ጋር እንዴት ቢዛመዱ የሚለውን እናገናኘውና ወይ እናስተሳስረውና እንሻገር ወደ ሌላው። መጽሐፍ ቅዱሳዊው የአመራር አስተሳሰብ ምን ይላል? በጣም ብዙ ነገር ይላል። አንድ ነገር ግን ብናነሳ ጥሩ ነው። አንድ ነገር እናንሳ። እውነት ነው። አንድ ነገር፣ እሱም የጌታ ኢየሱስ ክርስቶስ ትምህርት ነው። ጌታ ኢየሱስ ሁለት ደቀ መዛሙርቶች ዮሐንስና ያዕቆብ በእናታቸው አማካይነት ወደ እርሱ ይመጣሉ። በቀኝና በግራ የመቀመጥ ፍላጎትን ይዘው ፖዚሽን ይዘው ፈልገው። ይሄ እንግዲህ እነሱ የተቃኙበት የስትራክቸር ጉዳይ ነበረ ማለት ነው። እነሱ ስትራክቸር ላይ ነው ፎከስ ያደረጉት። እሳቢያቸው እዛ ጋር ነበረ። ምክንያቱም የዘመኑ እሳቤ እንደዛ ስለነበረ ነው። እና አያስደንቅም። ስለዚህ እናታቸው እየሰገደች መጣ ይችላል። ማቴዎስ 20 ላይ በምናነብበት ጊዜ እየሰገደች ወደ ጌታ ቀረበ ይችላል። እና ምን ትፈልጊያለሽ? ምን ላድርግልሽ ስላት፣ ጌታ ሆይ በመንግስት በምትመጣበት ጊዜ እነዚህ ሁለት ልጆቼ አንዱ በቀኝህ አንዱ በግራ እንዲቀመጡ እዘዝ አለችው። የምትለመዱትን አታውቁም
አለና ለመሆኑ እኔ መጠመቀውን ጥምቀት ተጠመቃላችሁ አላቸው። አው እንጠመቃለን። እኔ መጠጣውን ጽዋ ተጠጣላችሁ? አው እንጠጣለን አሉ። ጥሩ መጠመቁንም ተጠመቃላችሁ፣ ጽዋውንም ቀበሉን መጠጣቱን ተጠጣላችሁ። በቀኝ ወይም በግራ መቀመጥ ግን ለተሰጣቸው እንጂ እንደዚህ ላደረገ አይደለም ይላል። ያን ጊዜ ሌሎቹ 10 ደቀ መዛሙርት ይሄንን የሚሰሙት በሁለቱ ጓደኞቻቸው ላይ ተቆጡ ይላል። እንግዲህ ምን ብለው እንደተቆጡ አልተጻፈልንም፣ ግን ተቆጡ ነው። ምናልባት ምን ሊቆጡ የሚችሉ ምን ነው? እናንተ ከኛ በምን በልጣችሁ ነው? በምን ተሽላችሁ ነው? አንተ ቀኙ አንተ በግራ የፈለጋችሁት ምናምን ብለው ሊሆን ይችላል። ያን ጊዜ ጌታ ኢየሱስ ክርስቶስ አንድ ትምህርት ማስተማር ጀመረ። ለመሆኑ ምን ይመስላችኋል አላቸው። የአሕዛብ አለቆች እኮ በሚገዛቸው ሰዎች ላይ ይሰለጥናሉ፣ ሰዎቹም ጸጥ ለጥ ብለው ይገዙላቸዋል አለና በእናንተ ግን እንዲህ አይሆን አለ። ከእናንተ ማንም ታላቅ ሊሆን የሚፈልግ የሁሉ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሆናል። እዚህ ጋ ተመልካቾቻችንን ጊዜ ላለመፍጀትና የእነሱን አእምሮ ይሄ አገልጋይ ባሪያ በሚሉ ቃላት ላይ እንዲህ እንዲህ ነው ማለት በማለት ጊዜ መፍጀት የለብኝም። ማንም ታላቅ ቢሆን ይችላል፣ ቢፈልግ ይችላል። ማንም ታላቅ ሊሆን የሚፈልግ የሁሉ አገልጋይ ይሁን፣ የእናንተ አገልጋይ ይሁን አለ። የእናንተ አገልጋይ ይሁን። ስለዚህ የመጀመሪያው የሚታሰበው የእናንተ አገልጋይ የሚለው ነው። ቀጥሎ ደግሞ ምናለ አጽንኦት፣ የበለጠ አጽንኦት ሲሰጠው ከእናንተ ፊተኛ ሊሆን የሚወድ ይችላል። አሁንም ይችላል ብታለው፣ አዎ ይችላል። በቃ መሄድ ይችላል፣ እስከ ፊተኛው ወንበር ድረስ መሄድ ይችላል። መንገዱ ግን አለ የእናንተ ባሪያ ይሁን አለ። ቅድም የእናንተ አገልጋይ፣ ቀጥሎ የእናንተ ባሪያ ይሁን አለ። አጠነከረው ጌታ። የኔ ባሪያ ይሁን የኔ አገልጋይ ይሁን አይደለም ያለው። አሁን በዘመናችን ያለው የእግዚአብሔር ባሪያ እግዚአብሔር ሰው ምናምን የምንለው ነገር አለ፣ እሱ አይደለም ከመሪዎች የተጠበቀው። የእናንተ አገልጋይ ይሁን፣ እናንተን የሚያገለግል የእናንተ ባሪያ ይሁን። የበለጠ ነው ደግሞ የጠነከረው። አገልጋይ የሚለው ቃል በዘመኑ ቋንቋ የቤተ መንግስት የባለሟሎች ማዕረግም ጭምር ነው። የቤተ ሰራተኞችንም ይጨምራል፣ በቤት ውስጥ የሚሰሩ ሰዎችንም ይጨምራል። ግን የቤተ መንግስት ባለሟሎችንም የሚያመለክት ቃል ነው አገልጋይ የሚለው። እንደ ዶክተር ልደቱ እዚህ ጋር በደንብ በጣም ጥሩ ነው የመጣው። ግን ሁልጊዜ ይህን ሀሳብ ሳነሳ ከሰዎችም ጋር የሚነሳ ጥያቄ አለ። ለእኔም እንደው በአንተ ደረጃ ብታወራበት ብዬ የማስበው ሁለት ነገሮች በአንድ ላይ ሁለት የማይገናኙ ነገሮች ወይም ግራና ቀኝ የሆኑ ወይም ደግሞ ለምሳሌ መሪ ከዛ ባሪያ፣ አገልጋይ ከዛ መሪ አይጣረሱም ወይ? በጣም ፈታኝ የሚያደርገው ይህም ፕሪንስፕል ይሄኛው ይመስለኛል። እና አንድ ሰው በአንድ ጊዜ ባሪያ መሆን መሪ መሆን ይችላል ወይ? አዎ መሆን ይችላል። እስኪ እሱን በደንብ ሄድበት። አመሰግናለሁ። ስለዚህ ወደ እሱ ሀሳብ መጣለሁ። አሁን የተነሳሁበትን ሀሳብ ልጨርስ ነው። ስለዚህ የእናንተ አገልጋይ ይሁን ሲል እንግዲህ እንደዚህ አይነት ቃል ነው። የቤተ መንግስት ባለመዋሎችም የሚጠሩበት ስያሜ ነው። ግን ሲያጠነክረው ምን አለ? የእናንተ ማንም ፊተኛ ሊሆን የሚወድ ቢኖር ቢመኝ የእናንተ ባሪያ ይሁን አለ። የእናንተ ባሪያ ይሁን ማለት ምን ማለት ነው? በገንዘብ የሚገዛ ባሪያ ይሁን፣ ጆሮ የሚበሳ ባሪያ ይሁን። ሰው ነው እንጂ ይበላል ይጠጣል እንጂ ይንቀሳቀሳል እንጂ እንደ እቃ ነው ማለት ነው። ስለዚህ ምን ማለት ነው ባጭሩ? የሁለቱም መሰረታዊ ሀሳብ ምንድን ነው? ሌላውን ሰው የሚጠቅም ይሁን፣ ለሌላው ሰው የሚኖር ይሁን የሚል ነው መሰረታዊ ሀሳቡ። ኦኬ፣ አይጣረስም ወይ? አይጣረስም። ይሄ ሀሳብ እንግዲህ የሚያሳዝነው ይህን የመሰለ ወርቅ የሆነ መጽሐፍ ቅዱሳዊ እውነት ሆኖ መጽሐፍ ቅዱሳችን ውስጥ እያለ ይህንን ሀሳብ ለዓለም ያስተዋወቀው ሮበርት ግሪንሊፍ የሚባለው በ1970ዎቹ የተነሳ ሰው ነው። ይሄ ሰው የአንድ የቴሌፎን ካምፓኒ አሜሪካ ውስጥ ያለ የቴሌፎን ካምፓኒ ሲኢኦ የነበረ ሰው ነው። ይሄ ሰው አንድ ፊክሽን ጆርኒ ቱ ዘ ኢስት የሚል መጽሐፍ አንብቦ ነው የሰርቫንት ሊደርሺፕ ይሄ ሎሊያዊ አመራር የሚለውን ሀሳብ ለማስታወቅ የሞከረው። ያን ጊዜ የስነ መለኮት ሰዎቻችን በጣም
ጥልቅ የሆነ የተለያዩ ትንተናዎችን በቋንቋ ረገድ፣ በባህል ነገር፣ በትርጓጉም ረገድ ስንትና ስንት እይታ እያመጡ እያለ ይህንን የመሰለ ወርቅ የሆነ ሀብት ግን ለዓለም ሊያበረክቱ አልቻለም። እና እግረ መንገዴ የስነ መለኮት ምሁራን ቢያደርጉ ጥሩ ነው የሚለው ነገር ምንድን ነው? ይሄ ሀይ ሌቨል የሆነው ከፍ ያለው የአካዴሚክ ግንኙነት ተዋስኦ እንደተጠበቀ ሆኖ ለቤተ ክርስቲያን ምን ይጠቅማል፣ ለማህበረሰቤ ምን ይጠቅማል የሚለውን እስካላመጡ ድረስ አልተገናኝቶም እንደሚባለው አልተገናኙ። ማህበረሰብ ሌላ፣ ቤተ ክርስቲያን ሌላ፣ ስነ መለኮታዊ አስተሳሰብ ሌላ ይሆናል ማለት ነው። መሬት ላይ የሚወርድ ነገር ማምጣት አለ፣ መውረድ የሚችል ነገር፣ የሁሉ ሰው ቋንቋ መነጋገሪያ ሊሆን የሚችል ነገር ማስታወቅ ይችሉ ነበር። ዛሬ 2000 ዓመት የተነገረው ሀሳብ ይኸው 1970 ምናምን ዓመታት ከተቆየ በኋላ ነው ሮበርት ግሪንሊፍ ከሌላ ሶርስ ያመጣው። ኤንዌስ እሱ እንደተጠበቀ ሆኖ እሱ ይህንን ሀሳብ በ1970ዎቹ ለዓለም በሚያስተዋውቅበት ጊዜ በዘመኑ የነበረው አስተሳሰብ መሪነት ማለት ተጽዕኖ ማምጣት፣ ገዥነት፣ የበላይነት፣ ጉልበት ጋር ከሚለው ጋራ የተያዘ ነበረ። እና እንዴት ሆኖ ሊሆን ይችላል? ልክ አሁን አንተ እንደምትለው እንዴት ሆኖ ማገልገል ሊሆን ይችላል? ዶሚኔት ማድረግ እንጂ እንዴት ሰርቭ ማድረግ ይሆናል ሲባል ሀሳቡ የበለጠ እየጠራ መጣ። እና ማገልገል ማለት እግር ማጠብ ማለት አይደለም። አገልጋይ ማለት ጭርንቁስ ልብስ መልበስ ማለት አይደለም። አገልጋይ ማለት ሌላውን ሰው መጥቀም ማለት ነው። እንዴት ነው ሰውን የሚጠቅመው? እንዴት ነው ሰርቫንት ሊደርሺፕን ወይም ሎያዊ አመራርን መሪዎች ሊላበሱ የሚችሉት? የአመራር ቦታን እየጠቅማቸው ጥቅማቸውን የሚያሳደዱባት ቦታ መሆኑ ቀርቶ የአመራር ቦታ ስማቸውን የሚያስጠሩበት ቦታ መሆኑ ቀርቶ የአመራር ቦታ በሀብት ላይ እንደፈለገ የሚያደርጉበት ነገር መሆኑ ቀርቶ ሰውን እንዴት ልጥቀም ብለው የሚያስቡ ከሆነ አገልጋዮች ሆኑ። ሰውን እንዴት ልጥቀም ሲሉ ምን ያደርጋሉ? ገንዘብ ብቻ አይደለም። ገንዘብ ከብዙ ነገር አንድ ነው። ሰዎችን መጀመሪያና መጀመሪያ መቅደም ያለበት ሰዎችን እንደ ሰዎች ይቁጠሯቸው፣ እንደ ማሽን አይቁጠሯቸው። እንደ ማሽን ካልቆጠሯቸው፣ እንደ ሰዎች ከቀጠሯቸው ያ የሌላው ቀዳሚ ሀሳብ ይሆናል ማለት ነው። እንደ ሰዎች ከቆጠሯቸው ሰዎቹ ውስጥ እምቅ ሀብት አለ፣ የተገለጠ እውቀት አለ፣ የተገለጠ ሀብት አለ። የተገለጠው ሀብታቸው ምንድን ነው? ሰዎቹ ይዘውት የሚመጡት ኤክስፒሪየንስ አለ፣ ልምምዶች አሉ። ሰዎቹ ይዘውት የሚመጡት ክህሎት አለ፣ እንትን አለ፣ ይሄ ማንነት አለ፣ ፐርሰናሊቲ አለ። እነዚህ ሁሉም ፐርሰናሊቲዎች፣ እነዚህ ሁሉ ፐርሰናሊቲ፣ ልምዶች፣ ትምህርት፣ የተለያዩ ክህሎቶች ድምር ውጤት ነው ሰውየውን ሰውዬ የሚያደርገው። ወንድም አለሙ ሲባል ወንድም አለሙ የሆነ ይዞት የሚመጣው ነገር አለ። ወንድም ልደቱ ሲባል ወንድም ልደቱ ይዞት የሚመጣው ነገር አለ። እኔና አንተ ሁለታችንም እኩል አይደለንም። እኩል አይደለንም ማለት ግን እኔ እበልጣለሁ አንተ ትበልጠኛለህ ማለት ሳይሆን አንተ ልዩ ነህ እኔም ልዩ ነኝ። ሁለታችንም አንድ ተቋም ውስጥ የመስራት እድል ብናገኝ አንተ ይዘህ የምትመጣው ልዩ ማንነት አለ፣ እኔ ይዤ የምመጣው ልዩ ነገር አለ። ይህንን ልዩ ነገር ያ መሪ ያንተን ልዩነት አውቆ እውቅና ሲሰጥ፣ የኔን ልዩ መሆን አውቆ ለእኔ ልዩ እውቅና ሲሰጥ አገለገለን ማለት ነው። ከዛስ በኋላ እኔ እናንተ ደግሞ የበለጠ ክህሎቶቻችን ልናዳብር የምንችልባቸውን የስልጠና መርሃ ግብሮች በሚዘረጋበት ጊዜ ምን ይሆናል? ነርቸር አደረገን። እኛ ላይ እንደዚህ የሚያደርገው የመገንባት የማሳደግ ነገር እኛን የማገልገል ነገር ነው። ከዛስ በኋላ እኔ እናንተ እንደዚህ ባለ እይታ ታይተን በምንሰራበት ጊዜ በምንንቀሳቀስበት ጊዜ በሙሉ ኃይላችን እንሰራለን። ከዛስ ተቋሙ ትላንት ከነበረበት አንድ ሁለት እጥፍ ወደፊት ያድጋል። ያን ጊዜስ ካደገበት እድገት ደግሞ ገንዘባዊ የሆነ ፋይናንሽል የሆነ ትርፍ መኖሩ ስለማይቀር ደግሞ ትንሽ ጠብጠብ ቢደረግስ እኔ እናንተ ጋር ኑሯችን ጋር ጠብጠብ ቢደረግ ልጆቻችን ላይ ወዘተ ወዘተ ነገሮቻችን ላይ የሆነ ነገር ቢንጠባጠብ የእኛ ማንነት ላይ እንደገና ኢንቨስት ቢደረግ ምን አደረገ ማለት ነው? አገለገለ ማለት ነው። ስለዚህ ስንጠቀልለው አገልጋይም መሪም መሆን በደንብ ይቻላል። አልኩ እኮ አሁን ባልኩ መንገድ፣ አሁን ያልኩ መንገድ ሰውን የማገልገል መንገድ ነው።
እኔን ማንነቴን ሲረዳ አንዳንድ ጊዜ ሁሉ ጊዜ ዓለም እንደ እንደ እንደማረባት አትከተለም ያው ሮዚ አይደለችም ጽጌሬ ዳማ አይደለችም አንዳንድ ጊዜ ሾክ አለባት እና ሾኩንን በሚወጋበት ጊዜ ሳነክስ ያ መሪ ኦ ልጅቱ ምን ሆንክ ሲል አገለግለኝ በክራቫቱ ታስጅሎ በትልቅ መኪናው ታጅቦ በልብሱ በመናምን እንትን ብሎ በጆሎቹ ላይ ያሉትን አንድ አገር ቁንቁልፎች ያንከሻከሸ በጠገብ ቢያልፍ ልደቱ ደህና አደርክና ብሎ ሲያልፍና ልደቱ ሰላም ነው ሲል እኩል አይደለም አገለግለ ማለት እሱ ነው ምን ሆንክ ዝግለግለ ማለት ይቅረብ የሚለውን እንውሰድ መቅረብ አንድ ነገር ነው ማድመጥ አንድ ነገር ነው ወደታች ስናወርደው መቅረብ እኮ በጣም ቀላል ነው እኔ አንተን ልቀርብ እችላለሁ ላላዳምጥህ ግን እችላለሁ ማዳመጥ ማለት አንተ ስትናገር ማዳመጥ አይደለም የምትለው ነገር ፍሬ ነገር እንዳለው አውቄ ውሃ የሚያነሳ ነገር እንዳለው አውቄ የሥርዓቴ አካል በማድረገው ጊዜ አዳመጥኩ ይባላል መልካም በተቋማዊ አመራር ቅድም ባነሳቸው መርሆች አንጻር ቤተክርስቲያንን እስኪ እንዲ ልፍ በልና አያት ምን ትመስላለች ማለት ለእንደዚህ አይነት ጥበቦች ቅርብ ነች ወይስ እነዚህ ነገሮች ታያለ ቤተክርስቲያን ውስጥ ከትልቅ ይቅርታ ጋራ ሲያሚዎቻችንንም እያስተካከለን ብንሄድ ጥሩ ነው ቤተክርስቲያን ውስጥ እና ቤተክርስቲያን ታደርጋቸዋለች የሚለው ቋንቋ መሪዎች ላይ የሚያተኩር ነው እና ብዙ ጊዜ በተለምዶም መሪዎችን የተመለከተ ነገር ለመናገር እየፈለግን ቤተክርስቲያን እንላለን። መሪዎች ግን መቶ ጊዜ ቤተክርስቲያን አይደሉም። የቤተክርስቲያን መሪዎች ናቸው እንጂ ቤተክርስቲያን አይደሉም። ኦኬ፣ የቤተክርስቲያን መሪዎች እነዚህን ነገሮች ምን ያደርጓቸዋል? የቤተክርስቲያን መሪዎች አሁን ከምንላቸው ነገሮች እጅግ በጣም ሩቅ ናቸው። ለምን? እሱ የሚሊዮን ብር ጥያቄ ነው። እንደዋቄ ከፍላለሁ። በጣም ጥሩ እንግዲህ ተመልካቾች ቃል ከገባ የብዙ ነገር ውጤት ነው ለማለት ነው። የብዙ ነገር እንዲህ በቀላል ለምን የሚለውን ጥያቄ በቀላሉ ልንመልሰው አንችልም። ቀረብ ብሎ ማጥናት ያስፈልጋል። የመጀመሪያው ነገር ግን በጥቅሉ ከእይታችን ምክንያቱም እኛም የቤተክርስቲያን አካል ስለሆንን መሪዎች የሚያደርጉትን ነገር እናቃለን። መሪዎች የቤተክርስቲያን አገልግሎትን የቤተክርስቲያን አመራርን የጥቅም ቦታ አላደረጉትም ወይ? የሚወዱትን ሰው የሚያቀርቡበት የማይወዱትን ሰው የሚያቀርቡበት አይደለም ወይ? ስለዚህ ሰዎቻቸውን በምን መደቡት ማለት ነው? የሚወዱትና የማይወዱትን በሚለው መደቡት ማለት ነው። የሚፈልጉትና የማይፈልጉትን፣ የሚያቀርቡትና የማያቀርቡትን በምን መንገድ ሊሆን ይችላል የሚያቀርቡት የማያቀርቡት? እሱ ደግሞ የራሱ የሆነ አንድ አገር ምክንያት አለው። በጣም በሚያሳፍርና በሚያሳዝን መልኩ በቡድን የተደራጀን ሰዎች ነን። የዘር ነገር ቤተክርስቲያኖቻችን ውስጥ ገብቷል። እና በእንደዚህ አይነት መንገድ ምናስብ ከሆነ ከክብር ዝቅ ብለናል፣ ከክብር ወርደናል፣ ከኪሎ ወርደናል፣ ከሚዛን ጎለናል ማለት ነው። የቤተክርስቲያን መሪዎች እኔ ብቻ ልሰማ የሚሉ ከሆነ አሁንም ከክብር ወድቀናል ማለት ነው። የትኛው የቤተክርስቲያን መሪ ነው ህዝቡን የሚሰማ? የትኛው ነው እርስ በርሳቸው እንኳን የሚስማሙ እርስ በርሳቸው እንኳን የሚደማመጡ? ዋናው ሰውዬ ወይም ዋናዋ ሴትዮ ሊያደርግ የፈልጉትን ነገር ነፃ በሆነ መንገድ ተወያይተው የሚያደርጉበት ጊዜ ስንት ነው ብለን መጠየቅ እንችላለን። ስለዚህ ከዚህ ተነስተን ስናይ የቤተክርስቲያን የአመራር ብቃት ችግር አለ ማለት ነው። የቤተክርስቲያን መሪዎች የአመራር ብቃት አዎ፣ የቤተክርስቲያን መሪዎች የአመራር ብቃት ችግር አለ። ስለዚህ ይሄ ወዴት ይሄዳል? የመሪዎች ዝግጅት ላይ ይሄዳል። ይሄ ወዴት ይሄዳል? የመሪዎች መረጣ ላይ ይሄዳል። ሰዎችን ለቤተክርስቲያን መሪነት ምን መርጠው በምን መንገድ ነው ለቤተክርስቲያን አገልግሎት ምን ሽሞ በምን መንገድ ነው ብለን ማሰብ መቻል አለብን። ይሄንን ካላደረግን አሁንም እዛው የዜሮ ድምር ነው የሚሆነው። ይሄ ችግር ሲንከባለል የመጣ አሁንም መልስ ያላገኘ ነውና በምን አይነት መንገድ ነው የሚቀረፈው? ብዙ ቤተክርስቲያን መሪዎችን እዚህ አንተ የተቀመጥክበት ወንበር ላይ ባለፉት 6 ወራት አምጥቼ ተወያይተናል። ዶክተር ልደቱ 99.9%
ቤተ ክርስቲያን ውስጥ በቤተ ክርስቲያን የመሪዎች ብቃት ችግር እንዳለ ያምናሉ። ከዛሬ ዓመት በፊትም የዛሬ 10 ዓመትም ይሄ ነገር ይነገራል። ግን ያልተቀረፈ አሁንም ችግሩ የተንከባለለ የመጣ ችግር ነውና ይሄ የቤተ ክርስቲያን መሪዎች ያመራር ብቃት ችግር በምን መልኩ ነው መቀረፍ ያለበት? ለምንድን ነው መልስ ያጣው? እንፈልጋለን ወይ ነው የመጀመሪያው ነገር። ለውጡን እንፈልጋለን ወይ? አሁን ምን ነገገረውን ሐሳብ ወይም ከዚህ በፊት የመጡ ሐሳብ የሚያካፍሉ ወገኖች ያካፈሉትን ሐሳብ የቤተክርስቲያን መሪዎች ተግባራዊ ማድረግ ይፈልጋሉ ወይ? መማርን ፈልጋለን ወይ? መማር ማለት ማወቅ እኮ አይደለም፣ አንድ ለሶስት ማለት እኮ አይደለም። መማር ማለት ኤቢሲዲ መቁጠር አይደለም፣ ፊደል ማንበብ አይደለም። መማር ማለት ያንን የተማርኩት ነገር ያስተሳሰብ ያመለካከት ለውጥ እንዲያመጣልኝ ፈልጋለሁ ወይ ነው። ትምህርት ማለት ሶስት ነገሮችን ያካትታል። ያ ነገር እስካልተሟላ ድረስ አልተማርንም። እውቀት መረጃው መገኘት አለበት። እውቀት ሁለተኛ ክህሎት፣ እንዴት እንደማደርግ እንዴትነቱ። ሶስተኛው ያመለካከት ለውጥ ማምጣት አለበት። እነዚህን ሄዶ የአመለካከት የአስተሳሰብ ለውጥ ካላመጣ እዛው ባለንበት ነው የምንረግጠው። እና አሁንም ትልቁ ጥያቄ እንፈልጋለን ወይ? ይሄ ምናወራለትን ከፍ ያለውን ሐሳብ መጽሐፍ ቅዱሳዊውን ሐሳብ ሰዎችን የመጥቀም የመሪነትን ማዕከልነት እንፈልጋለን ወይ? ለመለወጥ ዝግጆች ነን ወይ? ለመለወጥ እንደማንፈልግ አንድ ደንበኛ መስረጃ ልንገርህ ፕሊስ። አሁን ቀደም ያልኩህና ያስተካከልኩህ ሐሳብ ነው። ቤተክርስቲያን የሚለው ቃል ሽማግሌዎችን፣ መሪዎችን፣ ፓስተሮችን እንደማይመለከት 100 ጊዜ 1000 ጊዜ ሰምተዋል አውቀዋል። እሁድ ግን ማስተዋቂያ የሚነግሩት ምንድነው? ትላንትና እሁድ እንዴት ነው ማስተዋቂያ ሰማን በየቤተክርስቲያኖቻችን? እሺ አሁን የቤተክርስቲያን ማስተዋቂያን ሰማላን ይላሉ። የቤተክርስቲያን ማስተዋቂያ አይደለም ያ ማስተዋቂያ፣ የመሪዎች ማስተዋቂያ፣ ለቤተክርስቲያን የሚሰጥ ማስተዋቂያ ነው። እንግዲህ ቤተክርስቲያን ኮንፈረንስ አዘጋጅታለች? ኮንፈረንስ አላዘጋጀችም ቤተክርስቲያኑ፣ ያዘጋጁት መሪዎች ናቸው። እንግዲህ ቤተክርስቲያን ይህንን ወጣቶች እንደዚህ አይነት ፕሮግራም እንዲሆኑ እውቅና ሰጥታለች ይላሉ። እና ቤተክርስቲያን አልሰጠችም፣ መሪዎቹ ናቸው የሰጡት። ለህዝቡ ቤተክርስቲያን እንዲያድርጋለች ብሎ መናገር አይገባቸውም። አይደሉም አነሱ። 100 አብያተ ክርስቲያናት ሄደን 100 ሰዎችን ብንበትን መረጃ የሚሰበስቡ ማስተዋቂያ እንዴት ተነገረ ተብሎ ብንጠይቅ 100 ቤተክርስቲያን መናገኘው ነገር ቤተክርስቲያን እንዲብላለች የሚል ነው። እና ቤተክርስቲያን የሚለው ቃል ቤተክርስቲያን መሪዎችን እንደማይመለከት አያቁ ያውቃሉ። ለምን ይጠቀሙበታል? እሺ ከዚህ ጀምራል። ገፋ ያለ መጠየቅ እንችላለን፣ በተለያየ ጥያቄዎችን ማንሳት እንችላለን። የተለያዩ ጥያቄዎችን ይሄን የብቃት ችግር ለመፍታት እየተንከባለለ የመጣውን የመሪዎች የብቃት ችግር ለመፍታት ዶክተር ልደቱ የመፍትሄ ሐሳብ አቅርብ። ያንተም የመፍትሄ ሐሳብ የመጨረሻ ተቀባይነት ይኖረዋል ቢባል በመሃትም ቢዘጋ እስኪ 3 ነጥቦች ንገረኝ ይህን ችግር ለመፍታት። የመጀመሪያው ነገር ለመለወጥ ፈቃደኞች ነን። አሁንም ተመልሼ የምናገረው አንደኛ ለመለወጥ ፈቃደኞች ነን። ሁለተኛ ለመለወጥ ፈቃደኞች ነን ስትል ለመለወጥ ፈቃደኛ አለመሆን ነው ዋናው ችግር ብለህ ስለምታስብ? አዎ እኛ እኮ የልማዳችን እኮ እስረኞች ነን። የለማዳችን የባህላችን እስረኞች ነን። ለመሆኑ እስቲ አንድ ጥያቄ ልጠይቅህ። የጌታ ራት በመንወስድበት ጊዜ የሚነበበው የመጽሐፍ ቅዱስ ክፍል የትኛው ነው? አንደኛ ቆሮንቶስ 11 ነው የሚነበበው። ለምንድን ነው አንደኛ ቆሮንቶስ 11 ከቸርች ልዩነት በሌለበት መንገድ የሚነበበው? ለምን? ልማድ ችግር አለበት እንዴ? አንደኛ ቆሮንቶስ 11 የለበትም። ግን እሱ ብቻ አይደለም መነበብ ያለበት፣ ሌሎችም ጥቅሶች አሉ። ሌላው ይቅርና አንደኛ ቆሮንቶስ 11 ብቻ ሳይሆን ከዛ በፊት ያለው ምዕራፍ 10 እንኳን ቢነበብ የምንቆርሰው እንጀራ ከክርስቶስ ጋር ህብረት ያለው አይደለምን?
የምንካፈለው ስጽዋ ክርስቶስ ደም ጋር ህብረት ያለው አይደለምን? እንግዲህ እኛ ብዙዎች ስንሆን አንዱን እንጀራ እንካፈላለንና አንድ ነን የሚለው ቃል ለምንድን ነው የማይነበረው? ቤተ ክርስቲያን በዘመናት ውስጥ የአንድነት ችግር እየተፈታተናት ነው የመጣችው። ያንን የመለያየት ግድግዳ ከምናፈርስበት ቃል መካከል አንዱ ይኸው ዛሬ የጌታ የኢየሱስ ክርስቶስን ጌታ ኢየሱስ ክርስቶስ ባስተማረው ትምህርት መሰረት ለመታሰቢያ አድርጉት ባለው መሰረት ይኸው የጌታን እራት እንወስዳለን። የጌታ እራት ስጋው ምንወስደው ምንቆርሰው ህብስት ከክርስቶስ ስጋ ጋር ህብረት አለው። ስነ መለኮታዊ ልዩነታችን ምንም ችግር የለም። እሱ እንደተጠበቀ ሆኖ ቃል በቃል ግን ምንድን ነው የሚለው እንደተጠበቀ ሆኖ ምንቆርሰው እንጀራ ህብስት ከክርስቶስ ስጋ ጋር ህብረት አለው። የምንቆርስ ምንጠጣው ምንካፈለው ጽዋ ከክርስቶስ ደም ጋር ህብረት አለው። ሁላችንም የምንወስደው ይሄ ከክርስቶስ ስጋ ጋር ከክርስቶስ ደም ጋር ህብረት ያለውን መታሰቢያ ነው። ስለዚህ ይሄን አንድ የሆነውን ነገር አንድ ላይ እንወስዳለንና አንድ ነን ይላል ቃሉ። ስለዚህ እስቲ ሁላችንም አንድ ነን እንበል። ስንት ነገር እናስብልለ እንዴ? በቃሉ ላይ ቆመን እንትን ምንለው ግን የምናነበው ነገር እንግዲህ ጌታ ኢየሱስ ክርስቶስ አልፎ በተሰጠባት ቀን ካለ በኋላ እንግዲህ ሁሉም ራሱን ይፈትን፣ የጌታን ስጋ የሚበላ ፍርድ አለበት ምናምን የሚለውን ክፍል ከሆነ እውነት ነው ማስጠንቀቂያው፣ የእግዚአብሔር ቃል ነው፣ ምንም ችግር የለበትም። አሁንም 100% ይነበብ። ለምን እሱን ብቻ ግን እናነባለን ነው? ለምን እሱን ብቻ እናነባለን? ህብረትነቱን የሚያወክለውን ነገር ለምንድን ነው የማንናገረው? የምንቸገርበትን ነገር። ስለዚህ ምንድን ነው የልማዳችን እስረኞች ነው። ስለዚህ የምናደርገውን ነገር አስበንበት እናድርግ፣ አስበንበት ሆን ብለን እናድርግ። ሁለተኛ ሶስተኛ ለመለወጥ እንዘጋጅ። አሁን ለመለወጥ እንዘጋጅ ብያለሁ። ቀጥሎስ እናስብ ብያለሁ፣ ሆን ብለን እናድርግ ብያለሁ። ሶስተኛስ ያንኑ ነው ያመጣሁት። ለምን ማሰብ ስንጀምር የምናደርጋቸውን ነገሮች በሙሉ ቆም ብለን እናደርጋለን፣ እናስባቸዋለን። ሁሉንም ነገር እናስባቸዋለን። ልማዳችን ስለሆኑ ብቻ፣ ስለምናቃቸው ነገሮች ብቻ፣ የቤተክርስቲያናችን ታሪክ ስለሆነ ብቻ ማድረጋችን ይቆምና ማሰብ ስንጀምር ምክንያታዊነትን እንጨምራለን። ያን ጊዜ ምን ይሆናል? ለመለወጥ ዝግጆች የሆኑን ሰዎች እንለወጣለን። እነዚህን ሶስት ነገሮች ብናደርግ ትልቅ ነገር ይከናወናል ተስፋ አለን። ክርስቲያን በሰው ኃይል በሪሶርስ በብዙ የታደለች ነች። ብዙ የሰው ኃይል አለ። ነገሮችን ለመለወጥ በጣም ከሚያስፈልገው የመጀመሪያ ቁጥር አንድ ሊሆን የሚችለው ደግሞ ሰው ነው። በውይይታችን ምሱን ያየ ነው ቅድም። ከዚህ ተነስተን ለሀገር ግንባታ በተለያየ መንገድ ቤተ ክርስቲያን ተገቢ ሚናዋን ተወጣለች ወይ? ከተወጣች እንደው ልታነሳቸው የምትችሉ ነገሮች ካሉ፣ አልተወጣችም ብለህ ካሰብክ ደግሞ ያልተወጣችበትን ነገር ብታሳየን። በእኔ መረዳት ቤተ ክርስቲያን እንደ አካል መሪዎች የቤተ ክርስቲያን ወኪሎች እንደመሆናቸው መጠን የሚጠበቅብንን ያህል አገራዊ ግንባታ ላይ ተሳትፈናል። ለሀገር እድገት አስተዋጽኦ በሚገባን መንገድ እያደረግን ነው ብዬ አላምንም። ቅድም እንዳልኩት መረጃዎች ተሰብስበው ምን ማለት ነው? ቤተ ክርስቲያን ለአገራዊ ግንባታ አስተዋጽኦ አድርጋለች የሚባለው ምን ሲሆን ነው? ምን ሳይሆን ሲቀር ነው ደግሞ አላደረገችም የሚባለው የሚለውን ነገር ጥናት ላይ የተመሰረተ መሆን አለበት። ያ ማለት ግን የግድ ደግሞ የጥናት እስረኞች ደግሞ አይደለም። አንዳንድ ጊዜ እንደዚህ አይነቱ ጥናት የሚመጣው ከእንደዚህ አይነት የውይይት የሚወልደው ነው። ውይይቶች በኋላ ስለሆነ ውይይቶች ይዘውት የሚያወጡት ነገር አለ።
ለምሳሌ ቤተክርስቲያን ለአግራዊ ግንባታ አስተዋጽኦ አድርጋለች ሲባል ምን ማለት ነው? ቀደም ዳልከው ሰዎች አሏት። አሁን በደምሳሳው 25% የሚል ቁጥር እንደዛ ነገደማ አለ የወንጌላውያን አማኞች ቁጥር ትልቅ ቁጥር ነው። አራት ሰው በተወሰድ አንድ ሰው አማኝ ነው ማለት ነው። ምን ማለት ነው? ኮንትሪቢዩት የማድረግ አስተዋጽኦ የማድረግ እድሉ ሰፊ ነው ማለት ነው። 10 ሰዎች መካከል አንድ ሰው ሲገኝና አራት ሰዎች መካከል አንድ ሰው ሲገኝ እኩል ልዩነት አለው። በጣም ትልቅ ልዩነት አለው። ቁጥር ስለሆነ ልዩነት አለው። ያ አሃዛዊ ቁጥር ነክ የሆነው እድገት አይነታዊ ጭምርም ነው ወይ? ኳሊቴቲቭም ነው ወይ? ጥራትም አለው ወይ? ጥራትስ አለው ወይ? ተብሎ ሲጠየቅ ቆም ብለን እናስብ ያደርከናል። የቁጥራችንን ያህል ነን ወይ? የብዛታችንን ያህል ነን ወይ? ምን መሆን ነበረበት? ለምሳሌ አገራችን ውስጥ ኮረፕሽን አለ፣ ሙስና አለ። ሙስና አለ ማለት ምን ማለት ነው? አራት ሰዎች ስልጣን ቢይዙ በአንድ ተቋም ውስጥ ቢያንስ አንደኛው በጽድቅ ይሰራል፣ ቢያንስ አንደኛው በንጽህና ይሰራል፣ ተቋሙ በተመሰረተበት ህግና ደንብ መሰረት ይሰራል፣ በአገሪቱ ህግ መሰረት ይሰራል ማለት ነው። ያን ጊዜ ምን ይሆናል? ሌሎቹ ሶስቱ ቢስማሙም እንኳን እሱ አልስማማም ይላል። መቼም በድምጽ ብልጫ አይደረግም። ሊደረግ ቢችልም እንኳን የሱ ፊርማ ወሳኝ የሆነ ፊርማ ሊሆን ስለሚችል ቆም እንድብለው እንዲና እንዲያስብ ያደርጋቸዋል። ስለዚህ ምን ይሆናል? ሙስና የመሰራፋቱ ቀርቶ መብዛቱ ቀርቶ እጅግ በጣም ይቀንስ ነበር ማለት ነው። ግን ምን አየው ነገር ተቃራኒው ነው። ስለዚህ ማህበረሰባዊ ግንባታ ውስጥ ተሳተፈ አይደለም። ከዚህ ብሶ ግን ይሄ በስልጣን ላይ ያለው ክርስቲያን የተባለው ሰውዬ እሱም ራሱ የሙስናው ተባባሪ ቢሆንስ? ቀነሰ ብቻ ሳይሆን ሊቀንስ የሚገባው አካል ምን ሆነ? የችግሩ አካል ሆነ ማለት ነው። ስለዚህ እንዲህ በዛ ምክንያት ማድርጓል ማለት ነው። ስለዚህ ወደዚህ መተን ወደ ቤተክርስቲያን ውስጥ መተን የቤተክርስቲያን መሪዎችና አገልጋዮች እንዴት አድርገው ነው ህዝባቸው ላይ ኢንቨስት የሚያደርጉት? ለሰማይ አገርስ ብቻ ነው እንደሚያዘጋጁት? ይሄ እሺ እንዴ ለሰማይ አገር የሚያዘጋጁት ሰው በምድር ላይ መኖር የሚገባውን የህይወት ዘይቤ አይነገረውም እንዴ? በምድር ላይ ሳላችሁ እናንተ የዓለም ብርሃን ናችሁ አይደለም እንደሚለው? እናንተ የዓለም ብርሃን ናችሁ አይደል እንደሚለው? እናንተ የምድር ጨው ናችሁ አይደል እንደሚለው? በምድር ላይ የምድር ጨው የሰማይ ጨው እኮ አልተባልንም። የሰማይ ብርሃን እኮ አልተባልንም። እግዚአብሔር ቃል የሚለው በማቴዎስ 5 ላይ እናንተ የምድር ጨው ናችሁ ነው የሚለው። በምድር ላይ ምን አይነት ጨውነትን ይዘን መጣ? በምድር ላይ እናንተ የዓለም ብርሃን ናችሁ አለ። ምን አይነት ብርሃን ፈነጠቀ? ይሄንን አፍታቶ በለት ተለት ኑሮዬ ውስጥ ሊገለጥ በሚችል መንገድ የቤተክርስቲያን መሪዎች ካላስተማሩ ስራቸውን አልተወጡም ማለት ነው። ቅድም ያልነው ነገር ነው። አንተን እንደሚገባ አላገለገሉም። መሪዎች፣ አገልጋዮች ህዝባቸውን እንደሚገባ አላገለገሉም ማለት ሰርቭ አላደረጉም ማለት አልጠቀሙም ማለት ነው። አልጠቀሙም ማለት ደግሞ ሎሌ አመራር እየተገበሩ አይደሉም ማለት ነው። እኔም ግን የምድር ጨው ልሆን የምችልበትን ሁኔታ ቢያሳዩኝ፣ በቤተክርስቲያን ውስጥ የሚደረጉ መርሃ ግብሮች በሙሉ ይሄንን ያተኮረ እንዲደረግ ጥረት ቢደረግ፣ ትምህርቶች ሆን ተብለው ቢቀረጹ፣ የስብከት ስርዓቶች ሆን ተብለው በእንደዚህ አይነት መንገድ ቢዘጋጁ፣ ሰው ምን መሆን ይጀምራል? ያንን ሂደት ነው። ኦቨርናይት በአንድ ምሽት የሚመጣ ለውጥ የለም። በሂደት ውስጥ ግን ምን መሆን ይጀምራል? ያ ሰው የምድር ጨው የሚሆንበትን የምድር ጨው ሚናነቱን ሊወጣ የሚችልበት ነገር ይኖረዋል ማለት ነው። የዓለም ብርሃን ሊሆን የሚችልበት መንገድ ሊኖረው ይችላል ማለት ነው። መንፈሳዊውን ነገር ኢየሱስ ጌታ ነው፣ ኢየሱስ ያድናል በማለት ብቻ አይደለም፣ መልካም የሆነ ስራን በመስራት ለማህበረሰቡ የሚሆን የአገልግሎት በማድረግ ኃላፊነቱን መወጣት ይችላል ማለት ነው። ከሙስና ጋር ተያይዞ የተነሳው ነገር እጅግ አስደንጋጭ ነው። አሁን እኛ ለሌሎች ምሳሌ የምንሆንበት ሁኔታ ውስጥ አይደለንም። በቅርብ አንድ የሰማሁት መረጃ ስለማይጠቅም ለህዝብ
እዚህ ጋር ማውጣት አስቸጋሪ ነው ግን እኛ ራሳችን በእኛው መዋቅር ውስጥ በድፍረት አንዳንድ ነገሮችን ለማድረግ ገንዘብ ይጠየቃል። ይሄው ደግሞ ምንድን ነው አንገትን እንኳን መለስ አይደረግ ይሄን አድርጎ በአደባባይ አሁንም በመዋቅሩ ላይ ያሉ ሰዎች አሉ። ሷር ለሚያስደነግጠው በዚሁ ብልግናቸው እንዳሉ ሌሎች አብረዋቸው የሚሰሩቸው ይያወቁ እንደ ችግር አላዩት። ስለዚህ ያለንበት ውድቀት እጅግ ከፍተኛ እንደሆነ እንዳይ አድርጎኛል። አምናለሁ በእኔ ዘመን እነዚህ ነገሮች ተቀርፈው የተሻለ ሁኔታ እንዲመጣ ምን ችለውን ያደረግን ነው እንከተላለን። እስኪ ከሰዓት አንጻር በቀጥታ ወድናንተ ተቋምንም ጣ ወድናንተ ተቋም ስል የናንተንም ትምርት ቤት ሌሎችንም የተመሳሳያቻ ተቋማት በዛውን ፈትሻለን። ግን ለመነሻ እንዲሆን በተቋም ደረጃ አንተ የምትሰራበት ተቋም የምታስተምርበት ተቋም የምትመራው ተቋም ኢትዮጵያ ውስጥ ካሉት የመጽሐፍ ቅዱስ ትምህርት ቤቶች አንጋፋ ነው። ከዚህ ተነስተን በትክክል ቅድም እንደተነጋገር ነው አገልጋይ መሪዎችን ማፍራት ተችሏል ወይ? አንድ ነገር መጀመሪያ ቀድም ያመሰጠት ያለበት ነገር አለ። እኔ እዚህ ጋር የመጣሁት ራሴን ወክዬ ነው። ያ ያ ተቋሜን ወክዬ አይደለም። አይደለም። ግን ስለዚህ ጥቅል የሆነ ጥቅል ሐሳብ ነው የምናነሳው። አድማጮች ዶክተር ልደቱ እንዳለው እንደ አንድ አገልጋይና እንደ አንድ ኤክስፐርት ነው የጋበዝኩ። አዎ በሄ ይታወቀ ነው። ይሄ ማለት ግን ስለ ተቋማችሁም ስለ ሌሎች አቻ ተቋማትም አናወራም ማለት አይደለም። በዚህ እንስማማለንና በዚህ ይስተካከል። በጣም ጥሩ። አዎ ያ ተስተካክሎ ይቀጥል። ሌላው አንድ ከይቅርታ ጋራ መተላለፍ ያለበት ሐሳብ መስተካከል ያለበት አንጋፋ ተቋም አይደለም ኤገስት። ምክንያቱም አንጋፋ አሁን በጥቅሉ የሥነ መለኮት ተቋማት ስላለን ማለት ነው። አንጋፋዎቹ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ስር ያለው የመካነ ኢየሱስ ሴሚናሪ እና ቀጥሎ ደግሞ በቃለ ሕይወት ቤተክርስቲያን የሚተዳደረው ኤቨንጀሊካል ቴዎሎጂካል ካሌጅ ኢቲሲ እነዚህ ሁለቱ ናቸው አንጋፋ የሚባሉት። ኤግስትን ለየት የሚያደርገው የመጀመሪያው የድህረ ምረቃ ትምህርት ቤት መሆኑ ነው። እሱን ለማለት ፈልጌ እሱን ከሆነ በደም እሱን አጽነት እሱን ለማለት ፈልጌ ነው። ግን እሱ ብቻ ሳይሆን ዶክተር ልደቱ አንተ ያልከው እውነት እንዳለ ሆኖ በክርስቲያን ማህበረሰቡ ዘንድ ይሄ እይታ ስላለ ኤገስትን አግዝፎ የማየት ነገር አለ። እኔ አይገዝፍም ብዬ አይደለም የተከራከርኩ ያለሁት፣ ግን እንደሱ አይነት እይታ አለ በአማኙም ዘንድ ከአማኙም ውጪ ያሉት ሰዎች ለእናንተ ተቋም የሚሰጡት ቦታ ትልቅ ነው። ይሄን ስላገኛችሁ ደስ ብሎኛል። እንደዚህ መታሰብም ጥሩ ነው። ከዚህ አንጻር ወደ ውስጥ እንግባ። እሺ ልንገባ ነው። ሲጀመር ስለ ኤግስት ትንሽ ብናገር ጥሩ ነው። ኤግስት መዋቅራዊ በሆነ ማንነቱ ለየት ያለ ተቋም ነው። ለየት ያለ ተቋም ነው ማለት ምን ማለት ነው? ሶስት የተለያየ የእምነት አስተሳሰብ ያላቸው ተቋማት በአንድነት የመሰረቱት ተቋም ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አለች፣ በአንድ በኩል ሉተራዊት የሆነች ቤተክርስቲያን አለች በእምነት ልምዷ በእምነት መስመሯ። የኢትዮጵያ ቃለ ሕይወት ቤተክርስቲያን አለች ደግሞ በሌላ በኩል የኢትዮጵያ ቃለ ሕይወት ቤተክርስቲያን በእምነቷ ወደ ባፕቲስትነት የሚያደላ ትምህርት አላት። ሶስተኛው ደግሞ የአብያተ ክርስቲያናት ህብረት አለ። ደግሞ የአብያተ ክርስቲያናት ህብረት
አብዛኛዎቹ አብያተ ክርስቲያናት በአባልነት ያሉበት የአብያተ ክርስቲያናት ህብረት ነው። ፔንቴኮስታሎች አሉበት፣ ካሪዝማቲኮች አሉበት፣ ባፕቲስቶችም አሉበት፣ ለነገሩ ሉትራውያንም አሉበት። ስለዚህ እንደዚህ ሶስት የተለያየ የእምነት አስተሳሰብ ያላቸው ግን በአንድ የወንጌላውያን አማኞች ጥላ ውስጥ ያሉ ሁሉም የወንጌላውያን አማኞች ናቸው ያሉ ሶስት ትራዲሽን ያላቸው የቤተክርስቲያን አካላት የመሰረቱት ነው። ሶስቱ በጋራ ነው የሚያስተዳድሩት፣ ሶስቱ በጋራ ነው የሚመሩት። ስለዚህ አይነቱ ልዩ ነው። ምናልባት ኤግስትን ኢትዮጵያ ውስጥ ምን ማለት እንችላለን? ልክ እንደ መጽሐፍ ቅዱስ ማህበር የአንድነት ምሳሌ ብዙ ብንሆንም እንኳን አንድ ሆነን አንድ ሊያደርጉን በሚችሉ ጉዳዮች ላይ ተስማምተን መተን አንድ ስራ መስራት እንችላለን ለማለት ሊቀርብ የሚችል ደንበኛ አስረጂ ነው፣ ደንበኛ ምሳሌ ነው። ኢትዮጵያ መጽሐፍ ቅዱስ ማህበር ልክ እንደዚሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን፣ በኢትዮጵያ ካቶሊክ ቤተክርስቲያን እና በኢትዮጵያ ወንጌላውያን አማኞች የሚመራ ድርጅት ነው። ስለዚህ እነዚህ ሁለቱ ተቋማት ለኔ ልዩ ትርጉም የሚሰጡ ተቋማት ናቸው። ኦኬ። ላለፉት 27 ዓመታት በአገልግሎት ላይ አለ። 27 ዓመት ሆኖታል። የኢትዮጵያ ስነ መለኮት ደረ መረቃ ትምህርት ቤት የእንግሊዝኛው ኤገስት ኢትዮጵያን ግራጁዌት ስኩል ኦፍ ቴዎሎጂ የሚል ነው። ከተቋቋመበት ጊዜ ጀምሮ እንግዲህ የደረ መረቃ ትምህርቶችን በመስጠት ነው የሚያተኩረው። በቅርቡ ደግሞ እንደ ጌታ ፈቃድ የፒኤችዲ ትምህርት ይጀምራል። በዋናነት ሶስት የትምህርት መስኮች አሉት፣ ወይም ደግሞ የጥናት አይነቶች አሉት። ቴዎሎጂ ነክ የሆኑ ትምህርቶችን ያስተምራል። ፖስት ግራጁዌት ዲፕሎማ የምንለው የአንድ ዓመት የፖስት ግራጁዌት ዲፕሎማ አለ። የመጀመሪያ ዲግሪያቸው ከመጽሐፍ ቅዱስ ጥናት ውጪ የሆነ ከቴዎሎጂ ውጪ የሆኑ ተማሪዎች መጥተው ለአንድ ዓመት በማጥናት የሚዘጋጁበት ለቴዎሎጂ ጠለቅ ላለ ለቴዎሎጂ ትምህርት የሚዘጋጁበት የፖስት ግራጁዌት ዲፕሎማ ትምህርት አለ። አንድ ዓመት ነው። ቀጥሎ የሁለት ዓመት የማስተር ኦፍ አርትስ ኢን ቢብሊካል ኤንድ ቴዎሎጂካል ስተዲስ የሚባል የተለያዩ የትምህርት ዘርፎች ያሉበት ሁለተኛ ፕሮግራም አለ። ሶስተኛው ደግሞ ይህንን ፕሮግራም ለሚጨርሱ ተማሪዎች የተዘጋጀ ማስተር ኦፍ ቴዎሎጂ የሚባል የአንድ ዓመት ሪሰርች ፕሮግራም አለ። እነዚህ እንግዲህ ሶስቱ በአንድ ቴዎሎጂ መስመር ውስጥ ያሉ ናቸው። ሌላ ደግሞ ዲቨሎፕመንት ስተዲስ የሚባል ፕሮግራም ደግሞ አለ። ዲቨሎፕመንት ስተዲስ ውስጥ ደግሞ ኮሚኒቲ ዲቨሎፕመንት የሚባል ፕሮግራም አለ። ጀነርን ሄልዝ የሚባል አለ። ፒስ ኤንድ ሰስተን ዲቨሎፕመንት የሚባል ፕሮግራም አለ። እነዚህ ሶስቱ ደግሞ ሌሎች ናቸው። በሶስተኛ ደረጃ ደግሞ የማስተር ኦፍ አርትስ ኢን ሊደርሺፕ ኤንድ ማኔጅመንት የሚባል ፕሮግራም ደግሞ አለ። የሊደርሺፕ ኤንድ ማኔጅመንት ፕሮግራሙ ከሁሉም አይነት የትምህርት ባክግራውንድ ልክ እንደ ዲቨሎፕመንት ስተዲስ ተማሪዎች እየመጡ በሊደርሺፕ እና በማኔጅመንት መስክ ላይ የሚሰለጥኑበት ቦታ ነው። እኔ ያለሁበት ፕሮግራም ማለት ነው። ፕሮግራሙን የማስተባብረው እኔ ነኝ። ስለዚህ ምን ያህል እየሰራ ነው? አሁን ትልቁ ጥያቄ ይሄ ነው። አገልጋይ መሪዎችን ከማዘጋጀት የታነሰ ምን ያህል ነው? ቅድም ካልኩ ጋር አንዳንዶቹ እንትን ይላሉ። ይሄ እንግዲህ የትምህርት ተቋም ስለሆነ ተማሪዎች ምን እንዲኖራቸው ይገባል? ስነ መለኮታዊ እውቀቶች እንዲኖራቸው ይደረጋል። የቤተክርስቲያን ታሪክ እውቀት እንዲኖራቸው ይደረጋል። የመጽሐፍ ቅዱስ አተርጓጎም ክህሎት እንዲደረጉ፣ ከዛ እንደየሙያቸው ደግሞ ከዲቨሎፕመንት ስተዲስ ጋር በተያያዘ ወይም ደግሞ ከሊደርሺፕ እና ማኔጅመንት ጋር በተያያዘ ደግሞ የሚያጠኑት ነገር አለ እና ምን ያህል ነው የሚለውን የተሻለው ነገር አገልጋይ መሪዎች ምን አይነት ኳሊቲ አላቸው? ስለዚህ የኤግስት ምሩቃን ደግሞ ምን አይነት ኳሊቲ እያንጸባረቁ ነው የሚለው ታይቶ ሁለቱ አዎ ጥሩ አገልጋዮችን እያዘጋጀ ነው፣ ቤተክርስቲያንን የሚጠቅሙ አገልጋዮችን እያዘጋጀ ነው ማለት እንችላለን። ያ ጥቅል ነገር ነው። ግን ምሳሌዎችን ማንሳት ደግሞ እንችላለን። ምሳሌዎቹን ብናነሳ ደግሞ በተለያየ ደረጃ በተለያየ የአገልግሎት ኃላፊነት ላይ የተቀመጡ የኤግስት ምሩቃን አሉ። ለምሳሌ ፓስተር ጻድቁ አብዶ የኢትዮጵያ ወንጌላዊያን አብያተ ክርስቲያናት ህብረት ዋና ጸሐፊ የኤግስት ምሩቅ ነው። ስለዚህ ከመጀመሪያዎቹ ምሩቃን መካከል አንዱ የሆነ ሰው ነው። ወንድማችን ዶክተር አብርሃም ተክለማርያም የኤግስት ምሩቅ ነው።
ማስሮፍ ቴዎሎጂውን በዛ አጥንቷል። እንግዲህ እነዚህ ሰዎች የሚያቋቸውን ሰዎች እንትቀስ በሚል ነው እንጂ ሌሎችን በጣም በርካታ ወንድሞችና እህቶች አሉ በኤግስት ስምርት መስኩ ውስጥ አልፈው ለአገልግሎት የበቁ። የኢትዮጵያ መሰረተ ክርስቶስ ቤተክርስቲያን ፕሬዝዳንት የሆነው መጋቢ ደሳለኝ አበበ የዚህ የኤግስት ምሩቅ ነው። የሊደርሺፕ ተማሪ ነው። በቅርቡ የፕሬዝዳንትነት ጊዜውን የጨረሰው ወንድማችን መጋቢ ሰንበቶ ባሼ የኢትዮጵያ ህይወት ብርሃን ቤተክርስቲያን ፕሬዝዳንት የነበረው የኤግስት ምሩቅ ነው፣ የሊደርሺፕ ምሩቅ ነው። እሱ አሁን በኢትዮጵያ ወንጌላውያን አብያተ ክርስቲያናት ምክትል ፕሬዝዳንት በመሆን እያገለገለ ይገኛል። ዶክተር አስከ ከሰዎቹ ጋር ተጣጣላ ይሄ ዶክተር ልደቱ ጣልቃ ገባው ከይቅርታ ጋር ማለት ባትጀምር ደስ ይለኝ ነበር። እንዳላስቆምህ ግን አንተ የምታይበትንም እንትን መጋራት ፈለኩ። ምክንያቱም ፕሮግራሙ እይታ ስለሆነ የኔም ያንተም ሀሳብ ይንጸባረቅ ብዬ ነው። አሁን ያነሳቸውን ሰዎች የአገልጋይ መሪነት ምሳሌ አድርገን መቀበል እንችላለን። እሱ መመዘን የሚገባው ነገር ስለሆነ አይደለም እያልኩ አይደለም፣ ምሳሌዎች ናቸው ለማለትም አይደለም። ምን አይነት አገልጋዮች እያፈራን ነው የሚለውን ጥያቄ እየመለስኩ ነው። ኦኬ። ስለዚህ አገልጋይ መሪነት ጥያቄ ከኤግስት የተመረቁ ሰዎች በተለያየ ተቋማት በፖዚሽን ላይ አሉ የሉም አይደለም። ምንም ኢቭን ከዚህ ውጪ ከዛ የተመረቁ ተቋም ከዛ ተቋም የወጡ ሰዎች በትልልቅ ሌሎች ዓለም አቀፍ ተቋማትም አሉ። እንጂኦ የሚመሩ አሉ። ኢቭን መንግስት ጋር ሄደው በመንግስት መስሪያ ቤት በትልልቅ ተቋማት እየመሩ ያሉ አሉ። ኤግስት አካዳሚክ እንትኑ የሚተች አይደለም። በዛ ደረጃ እሱን እያልኩ አይደለም። የኔ ጥያቄ ቅድም ባነሳ ነው መስፈርት ቤተክርስቲያን ውስጥ የአመራር ብቃት ያላቸው መሪዎች እጥረት አለብን ብለን እኔና አንተ በተስማማንበት ማዕቀፍ ውስጥ ኤግስት እንደ አንድ ተቋም አንተ ቅርብ ስለሆንክ ለዛ፣ አጠቃላይ ግን የምናየው የትምህርት ተቋማታችን ነው፣ ሌሎችንም ነው አንድ ላይ የምናየው። አገልጋይ መሪዎችን እያፈራልን ነው ብለን ማለት እንችላለን ወይ? እንደው አሁን አንድና ሁለት ልንል ሳይሆን አጠቃላይ እንዲህ ስናየው አገልጋይ መሪዎችን እየሰጠን ነው ብለን ማሰብ እንችላለን ወይ? በተለይ ደግሞ በተለይ ቅርብ የሆንክበት አንተ የምታስተባብረው ሊደርሺፕ ዲፓርትመንቱ አሁን የመሪዎች ክፍተት አለብን ካል ይህን ክፍተት ከሚሞሉ ተቋማት አንዱ እናንተ ናችሁ ማለት ነው። ወይም ደግሞ መሪዎችን የማፍራት አንዱ ኃላፊነት ያንተ ነው ማለት ነው። በዚህ መነጽር እንደ ዝም ብለን አይተ ነው እንድንሄድ ፈልጌ ነው። ቅድም ያልካቸው አንተ እንዳልካቸው እኔም እቀበላለሁ። ያው እንደማይጣሉኝም እርግጠኛ ነኝ። እነሱን ለማለት ፈልጌ አይደለም። ለምን ሀሳቡን አነካካውም እንዳለ ነው የሚተላለፈው። ቀጥል ፕሊዝ። ልክ ነው። አያይዤ መልሰዋለሁ ሁሉንም። እነዚህን ወንድሞች የጠየኩበት ሌሎችም እህቶች አሉ። እነሱን የምጠቅስበት ገና እስካሁን አልጠራህም፣ ግን ዶክተር ሰብለ ወንጌል ብዬ ልጀምርሽ ስለማያልቅ ዝም ብለህ እናወራ። ወዳጆችን የምጠራ እንዳይመስል ዝም ብለህ አጠቃላይ ነገር እናወራ። ያ ስለዚህ አሉ እህቶችም እንደምንፈልገው መጠን ቁጥራቸው ብዙ አይደለም እንጂ አሉ እህቶች። እነዚህን ሰዎች ሳነሳ ምን እየሰራ ነው፣ ምን አይነት አስተዋጽኦ እያደረገ ነው የሚለውን እንድናይ ነው። አገልጋይ መሪዎችን እያፈራ ነው ወይ ለሚለው ቀጥተኛ ጥያቄ እሱስ የተዘጋጀው የተቋቋመው አገልጋይ መሪዎችን ለማፍራት ነው ወይ ወደሚለው ተቋማዊ ፍልስፍና ማመጣው። ኦኬ። ምክንያቱም ይሄ ፕሮግራም እንበል ስለዚህ እንደ ተቋም ራሳችሁን አብዴት አላረጋችሁም። ምክንያቱም አንተ እንደ መሪ እንደ ተማሪ ስል እንደ ሊደርሺፕ ተማሪ ማለት ነው፣ ያው አገልጋይ መሪነትን ታበረታታለህ። ስለዚህ ተቋማችሁ ትላንት ባለበት ተሸክሏል ብለን እናስብ። ወደዚህ ሀሳብ ካልመጣ እሱንም ለማለት ባለፉት 27 ዓመታት ውስጥ ምን አይነት ሚሽን ስቴትመንቶች ነበሩት ብሎ እነዛን መተንተን ነው የሚያስፈልገው። እንደው እዛ ሳትገባ ወደዚህ ና። አየህ፣ እሱ ነው ተቸክሎ ነበር ወይ? ይሄ ያው ትልቅ ቃል ነው፣ ግን ትልቅ ቃል ስለተጠቀምክ እኔም
እሱን ተጠቅሜ ነው መመለሰው። ተሸክሎ ቀረ ወይ እዛው ቆመ ወይ ለማለት እንዴት ሆኖ ተነሳ አሁን የት ነው ያለው የሚለውን ታሪካዊ ጉዞውን መዳሰስ አለብን። ከዛው ላይ ተቸክሏል ወይስ አልተቸከለም ቀጥ ጉዞ ላይ ነው ወይስ አይደለም የሚለውን እንድናይ ይረዳናል። አንድ ለምን መሰለህ ይሄንን እንምለው ተቋማት ሁሉ ጊዜ መፈተሽ ያለባቸው ከተመሰረቱበት ዓላማ አንጻር ባልተመሰረቱበት ዓላማ ይፈተሹ ከተባለ አስቸጋሪ ነው የሚሆነው። አንተ የለበስከው ኮት ለኔ ሊሆን አይችልም ባንተ ሳይዝ የተሰፋ ስለሆነ። ስለዚህ የዓለሙ ኮት ለልደቱ ፊት ስለማያደርገው የዓለሙ ኮት አይደለም ግን አንልም ወይም ትክክል አይደለም አንልም። እንድሙ ሳይዝ አነስ ሰብሰብ ያለች ስለሆነች የኔም ኮት ደግሞ መጥቶ አንተ ጋር ቢሆን ደግሞ ላይገባል ሁሉ ይችላል እና እዚህ ጋር ሊቀር ሁሉ ይችላል እና አቀማመጥ ሁሉ ልክ እንደዛው እንደጠበበ ነው የሚሆነው። ስለዚህ አገልጋይ መሪዎችን እያፈራችሁ ነው ወይ ለማለት ከሚባል ከሆነ የተቋቋመው አገልጋይ መሪዎችን ለማፍራት ነው ወይ የሚል ነው። ስለዚህ መመዘን ያለበት በራሱ በተቋማዊው እይታ መሆን አለበት። ግን ከነሳ ነው አይ እንሳሩ ሌሎችም ተቋማት ልክ እነሱ እናደርጋለን ባሉበት መንገድ እያደረጉ መሆኑን መፈተሽ ያስፈልጋል። ከየት ጋር ነው የሚነጻጸረው ማለት ነው እነሱ የተቋቋሙበት እያደረጉ ካሉት። ኦኬ ግን አገልጋይ መሪዎች ያስፈልጋሉ። አገልጋይ መሪዎች ከሚለው ይልቅ እኔ ሎሊያዊ መሪዎች የሚለው ነው የሚስማማኝ። ሎሊያዊ መሪዎችን ግን ከማፍራት ጋራ እንዴት እያደረጉ ነው የሚለውን ከዛ በኋላ በተዛማጅነት መስራት ይቻላል ማለት ነው። ስለዚህ ምንም እንኳን ምክንያቱም ተቋማት የየራሳቸው ፍልስፍና ስላላቸው ነው። ለምሳሌ እኔ አንድ ዩኒቨርሲቲ አሜሪካን ሀገር ያለ አንድ ዩኒቨርሲቲ ብጠይቅህ በእግርህ እሱ የተቋቋመበት መርህ አንተ ልክ እንዳልከው ሪጀንት ዩኒቨርሲቲ ይባላል። እሱ የተቋቋመው በሰርቫንት ሊደርሺፕ ኮንሰፕት ነው። እኔ የተማርኩበት ዩኒቨርሲቲ ደግሞ በትራንስፎርሜሽናል ሊደርሺፕ ኮንሰፕት ነው። ስለዚህ ትራንስፎርሜሽናል ሊደርሺፕን በትራንስፎርሜሽናል ሊደርሺፕ መስመር የተቋቋመውን የኔን ዩኒቨርሲቲ ኢስተርን ዩኒቨርሲቲን በሰርቫንት ሊደርሺፕ ልለካ ብትለው ላይሆን ይችላል። ወይም ደግሞ ትራንስፎርሜሽናል ሊደርሺፕ በሆነ መመለዘኛ ደግሞ ሬጀንት ዩኒቨርሲቲን እንለካ ካልን ደግሞ እሱም ሌላ ነገር ይሆናል። ሁሉም ተቋም የየራሱ ተቋማዊ ፍልስፍና ስላለው ተቋማዊ መሰረት ስላለው። ይህ ማለት ግን ደግሞ አይፈተሹ ማለት ደግሞ አይደለም። ክልከላ ማቆም አጥር ማቆም ደግሞ አይደለም እና በሩቆ ማለት አይደለም። እሱ የሚፈልግ ከሆነ ተቋማዊ የሆነው ፍላጎት የቤተክርስቲያን ተቋማዊ ፍላጎት አገልጋይ መሪዎችን ማፍራት ከሆነ ለምንድን ነው ተቋማት አገልጋይ መሪያዊ ወይ ሎሊያዊ የሆኑ መሪዎችን ከማፍራት ጋር ምን እያደረጉ ነው ወደሚለው ይመጣል ማለት ነው። ቃላት ዋሻሚ ከሆነ አገልጋይ የሚለውን ትቼ ብቃት ያላቸው መሪዎች በሚለው እንደሱ እናደርገው። እሱ ከሆነ የዛሬ 27 ዓመት ሂደ ኤገስት የተቋቋመበትን ስርዓተ ትምህርት ልትነግረን ነው። አይበቃም ጊዜው። እሱ ላይ እንመለስና እኔ ኃላፊነት ልውሰድ። ብቃት ያላቸው ተደራሽነት ያላቸው የቤተ ክርስቲያንን የአመራር ክፍተት ሊሞሉ የሚችሉ መሪዎች እያፈራችሁ ነው ወደዚህ ነው። አመሰግናለሁ። እሱ አጭርና ቀላል መልስ ነው ያለው። አዎ ነው የሚለው መልሱ። ማሳየው ምንድን ነው? አዎ አየህ። ስለዚህ እሱ ዝርዝሩት ስኔ ደግሞ በጣም ሰፊ ይሆናል፣ ረጅም ይሆናል። ባጭሩ ግን ባጭሩ እየመሩ ነው ወይ? አዎ እየመሩ ነው። ብቃት ማለት ግን ምን ማለት ነው? ለምሳሌ ተቋማዊ ፍላጎትን ማሳካት ነው። ስለዚህ ህይወት ብርሃን የሄደው ሰው የህይወት ብርሃን ቤተክርስቲያንን ፍላጎት እያሳካ ነው ወይ? አብያተ ክርስቲያናት ያለው ሰው የአብያተ ክርስቲያናን ሚሽን እያሳካ ነው ወይ? ወዘተ ወዘተ እንድንል ያስፈልጋል። ሄደው ወደ ገጠር ደግሞ የመጽሐፍ ቅዱስ ትምህርት ቤት መሪዎች የሆኑ አሉ፣ አስተማሪዎች የሆኑ አሉ፣ የቤተክርስቲያን እረኞች የሆኑ አሉ፣ የመጽሐፍ ቅዱስ ትምህርት ቤት አስተማሪዎች የሆኑ አሉ። ይሄ ብቻ ግን አይደለም። በተለያዩ ተቋማት ውስጥ ደግሞ ፕሮፌሽናል የሆኑ ሰዎች አሉ፣ የዲቨሎፕመንት ሰዎች አሉ፣ ጀነራል ሄልዝ ላይ የሚሰሩ አሉ፣ ማኔጅመንት ላይ የሚሰሩ አሉ፣ በየተለያየ ነገር የሚሰሩ አሉ። ጥያቄው ፈንከት ላድርገው። አሁንም ጣልቃ ልግባና ልስበረው። አጠቃላይ የመጽሐፍ ቅዱስ ትምህርት ቤቶቻችን የሚፈለገውን ያክል ቤተክርስቲያን ውስጥ ያለውን ክፍተት ለመሙላት ሰርተዋል ብለህ ታምናለህ?
አሁንም አየህ ጥያቄዎችህን እኔ ደግሞ ማይባቸው አይኖች ሌላ ስለሆነ ለምዛ የሚያጠረቀመ ሰልሰጥ ለምን መሰለ ኢትዮጵያ ውስጥ ያሉ መጽሐፍ ቅዱስ ቤቶች ስንት አይነት ናቸው? ምን አይነት ናቸው? ፈሩን ይዘው የውቅና መስፈርቱን ይዘው የተማሪ አቀባበልን መስመር ተከትለው የሚሰሩና የማይሰሩ አሉ። የሚሰሩት ላይ እናተኩር። የሚሰሩት ላይ በጎሽ እንደዚህ ያደረግና አየ እኔም እየፈነከስኩ ስለሆነ አንተ ይፈነከስኩ። እነዚህ በተቻለ መጠን ይሄ ሰመርበት በተቻለ መጠን ጥረት እያደረጉ ነው። አሁን ያንዳንዱ ቤተክርስቲያን ሄደህ ብትመለከት አገልጋዮቹ በሆነ የትምርት መስመር ውስጥ አልፈዋል። ከዚህ በፊት ዘኪዮስ ና ውረድ እንደሚለው አይነት ከዛፍ ላይ ውረድ ከትዕቢት ውረድ የሚለውን አይነት ስብከት አቁመዋል። ምን አድርጓቸዋል ማለት ነው? የመጽሐፍ ቅዱስ አፈታታቸው ጠራ ጸዳ እንዲል አድርጓቸዋል። ምን ያህል ብቃት ሰጥቷቸዋል ግን? አሁን የበለጠ ለቃሉ ምን ያህል ታማኞች እንዲሆኑ አድርጓቸዋል? እሱ የበለጠ መታየት ያለበት ነገር ነው። እኔ ጠያቂ አንተ ጠያቂ ስለሆንክ እንደው እንደዛ እንድናየው አይደለም የፈለኩት። አንተ ጠያቂ ነው መላሽ። አዎ እኔ ጠያቂ አንተ መላሽ። አዎ በዛ መልኩ አይደለም። ኦልሬዲ እኔ እና አንተ ስንነጋገር እየገነባ ነው የመጣ ነው ሐሳብ አለ። የመሪዎች ችግር አለብን ብለናል። መሪዎችን ደግሞ ከማዘጋጀት አንጻር ቢያንስ ይሄ እኛ ሀገር ስለ መጽሐፍ ቅዱስ ምርት ስናነሳ አንድ ሰው አንድ ላፕቶፕ ይዞ የጀመረ ሰው አውቃለሁ። ምንም በጣም እኮ ድፍረት ነው እኛ ሀገር ያለው ሁኔታ። ምንም አስደንጋጭም ነው። አሁን የላይብረሪ ችግር ምናምን ሶፍት ኮፒ ነው ምናምን ማምለጫ ብዙ አለ። ግን የመጽሐፍ ቅዱስ ትምህርት ቤት የሚለውን ይመጥናሉ ወይ አይመጥኑም እሱ የሚታወቅ ነገር ነው። ግን ቢያንስ ትልቅ የሚባሉት የቆዩ የሚባሉት ቤተ እምነቶች አላቸው የመጽሐፍ ቅዱስ ትምህርት ቤት በመጀመሪያ ድግሪም እስከ ሁለተኛ ድግሪም ከዛ በላይ የሚያስቡአሉ። ነገር ግን የኢትዮጵያ ቤተክርስቲያን የመሪዎች ችግር እየባሰበት ነው የሄደው። እኔ በአንተ ደረጃ ማለት በከፍተኛ ደረጃ ስለ መለኮት ትምህርት ቤቶች እንደሚመራ ሰው እንደ ትልቅ ሰው ማለት ትልቅ ሰው ስልህ አንተ ባለህበት በትልቅ ሌቭል የሆነ ነገር ማለት አለብን። ችግር ፈቺ አይደሉም ተብሎ ነው የሚታሰበው። የኔ አይደለም ያው ሰብስቤ አይደለም መጣው እናንተ ስመጣ መጽሐፍ ቅዱስ ትምህርት ቤቶች የሚገባውን ያክል እየሰጡ አይደለም። የቁጥራቸው ማነስ መብዛት እንዳለ ሆኖ ያሉት እንኳን ቢሆን የተሻለ ሰው ከማፍራት አንፃር እዚህ ግባ የሚባል አይደለም። በአንድ ትልልቅ አጥቢያዎች ላይ አሁን ነው 8000 5000 4000 አጥቢያ ያላቸው አሉ። እኛ አዲስ አበባ ውስጥ በአንፃራዊ 99% የመጀመሪያ ዲግሪ የያዘ ሰው ነው ቤተክርስቲያን ውስጥ ያለው። ከባሌም በቦሌም ብሎ ይዟል ብቻ ወረቀት አለው። የቤቱን ብንሄድ የሆነ ገሆን ለብሶ ምናምን ሳሎ ላይ ጉጭ ብሎ ነው የምናገኘው። ቤተክርስቲያን ውስጥ ግን እርባና ያለው ስራ አይሰራም። እኔ የፈለግኩት እነዚህ ተቋማቶች ራሳቸውን እንዲፈትሹ ምን እናደርግ የሚለው ላይ እንድናተኩር። አካሄድህ እኮ ገብቶኛል። ገብቶሃል። ግን ምንድን ነው መልሴም ሊያጠረቃ የማይችለው ቀጥዬም ብናገር አያጠረቃም። ለምንድነው ሊያጠረቃ የማይችለው? አንደኛ ተቋማቱ ከምን አንጻር ነው መፈተሽ ያለባቸው የሚለው ስላለ ነው። አየቀደም እንኳን ጥያቄዎቻችን አስተካከለን እኮ። ሰርቫንት ሊደርስን ሎላዊ መሪዎችን ከማዘጋጀት ወደ ብቃት ያላቸው መሪዎች፣ አሁን ደግሞ ችግር ወደሚፈቱ መሪዎች ወረድን። ምክንያቱም ባልሰጠኝ ቁጥር እያፈገፈኩ መጣሁ እንደ ማለት ነው። ይሄ ነው አየህ፣ በምን መንገድ ነው መመዘን ያለባቸው የሚለው ነው። መረሳት የሌለበት ነገር በኤግስት ውስጥ ምን እንዳደረገን አንድ ነገር ልንገርህ። ለምሳሌ ኤግስት የተቋቋመው ራእዩ ምንድን ነው ብለን ስንነጋገር ብዙ ከተነጋገርን በኋላ አሻሻል
አሁን ለምሳሌ ቀደም አንተ ተቸክሏል እንዴ ያልከው ለምሳሌ እንዳል ተቸከለ ማሳያ ነው። ለምሳሌ ቪዥን መሰለ ነገር ማስተካከል ቀላል ነገር አይደለም። ስትሮንግ የሆነች ጠንካራ የሆነች ቤተክርስቲያንን እና የተለወጠ ማህበረሰብን ለማዘጋጀት የሚረዳ ጥሩ የሆነ አካዳሚክ ኢንስቲትዩሽን የሚለው በአማርኛ በግርድፉ ከዛ አሁን ስትራቴጂክ ምን መራበትን ስልት ተቀቀል በምናዘጋጅበት ጊዜ ቤት የኤግስት ራእይ ይሄ ከሆነ የቤተ ክርስቲያን መበላሸት የኤግስት መበላሸት ነው፣ የማህበረሰቡ መበላሸትም የኤግስት መበላሸት ነው አለ። ስለዚህ መቃኘት እንደገና መቃኘት አለብን አልንና ስንቃኘው ምን አደረግን? አስተዋጽኦ ማድረግ የሚል ቃል ጨመርንበት። እኛ ኤግስት እንደ ኤግስትነቱ አስተዋጽኦ ያደርጋል። ኢቲሲ እንደ ኢቲሲነቱ አስተዋጽኦ ያደርጋል። ኤምዋይስ መካኒክ ሴሚናሪ እንደ ራሱ መጠን አስተዋጽኦ ያደርጋል። ኤምኬ ኮሌጅ እንደ ራሱ አስተዋጽኦ ያደርጋል። ኦኬ። እና አስተዋጽኦ በማድረግ ሂደት ውስጥ አገልጋይ መሪዎችን እያመረፈራ ነው መመዘን አለበት። ኑረድ ብቃት ያላቸው መሪዎችን እያዘጋጀ ነው። መሪዎች ብቻ ሳይሆን አገልጋዮች እያዘጋጀ ነው። ምክንያቱም መሪዎችን ብቻ ሳይሆን አገልጋዮችም ስለሚያዘጋጅ የመጽሐፍ ቅዱስ አስተማሪዎችም ስለሚያዘጋጅ መፈተሽ አለበት። ወይም ደግሞ ኑረድና ችግር ፈች መሪዎች እያዘጋጀ ነው፣ አገልጋዮች እያዘጋጀ ነው። ችግሮቹ ምንድን ናቸው የሚለው እንድንጠይቅ ያደርገናል። ሁለተኛ የምናፈራቸው አገልጋዮች የምናዘጋጃቸው አገልጋዮችና ችግሩ በምንም ተአምር አይጣጣም። ለምን ይሆን? አመሰግናለሁ። ቁጥር እኛ በድምሩ ስንት ተቋም ለምሳሌ የኤግስትን ምሩቃን እንመልከት። በአማካይ አቨሬጅ 70 ተማሪ ልናስመረቅ እንችላለን። 65 70 እናስመረቃለን በድረ ምረቃ ደረጃ። ለኢትዮጵያ ማህበረሰብ ይሄ ምንድን ነው? 70 እስካሁን ድረስ ያዘጋጀናቸው በ27 ዓመት ውስጥ ያዘጋጀናቸው 800 ምናምን ናቸው። 1000 አልሞሉ። አሁን ቅድም የምቆጥርልህ ሰዎችና እኔም ጭምር በነገር ላይ እኔም የኤግስት ምሩቅ ነኝ። ማስተር ሲን ከኤግስት ነው የወሰድኩት እና 1000 የማይሞሉ ሰዎች በ27 ዓመት አገልግሎት ውስጥ 1000 የማይሞሉ ሰዎች በግራጁዌት ሌቭል የተመረቁ ሰዎች ለ20 ምናምን ሚሊዮን ህዝብ ምንድን ነው? ከኢቲሲ እና ከኤምዋይስ በመጀመሪያ እና በሁለተኛ ዲግሪ የሚመረቁ ተማሪዎች ብዛታቸው ስንት ነው ብለን እሱንም ስታቲስቲክሱን ወስደን ከኢትዮጵያ አብያተ ክርስቲያናት ጋር መበተን አለብን። እነዚህ ሰርቭ የሚያደርጉት አሁን ለምሳሌ ቃለ ህይወትን ብቻ እንኳን ሰርቭ ያደርጋል ብለን ብናስብ አይደለም አብያተ ክርስቲያናትን ነው ሰርቭ የሚያደርገው። የኢቲሲ ስንት ናቸው አብያተ ክርስቲያናት? ኤምዋይስ በዋናነት ለመካኒሱስ ቢሆንም ደግሞ ዝግጅቱ ሌሎችም ተማሪዎች ሄደው ይማራሉ። ስንት ተማሪዎችን አዘጋጀ? ከችግሩ ጋር ስንት ነን? ስለዚህ የቁጥር ምጥጥን የለበትም። አይነታዊ በሆነ ወደ ሆነው እንመጣለን ማለት ነው። ኳሊቴቲቭ በአጭር ቃል ብመልስ ምናልባት የተቻላቸውን ያህል እያደረጉ ላይሆን ይችላል። የተቻለንን ያህል ለውጥ እያመጣን አይደለም ያስባለሁ። ይሄ እንግዲህ ወዴት ሊሄድ ይችላል? እንግዲህ እኛስ እንዴት እያስተማርን ነው የሚለውን ቆም ብለን እንድንፈትሽ ያደርገናል። ካሪክለማችን ምንድን ነው እንድንል ያደርጋል። ከዛ በኋላ ደግሞ ቱዴ ሂድን ካሪክለም የሚባል ነገር አለ። የተጻፈው ካሪክለም አንድ ትምህርት ነው፣ እሱ የሆነ ትምህርት ያስተምራል። ሂድን ካሪክለሙ ደግሞ እኛ ተቋሞቻችንን የምናስኬድበት መንገድ ኢቲሲ፣ ኤምዋይስ፣ ኤምኬሲ፣ ሙሉ ወንጌል ያሉ መምህራንና አስተዳደር ሰራተኞች ስራውን የሚያሳለጡበት መንገድ እሱ ራሱ ሂድን ካሪክለም ነው። እንዴት ነው ቢሄቭ የሚያደርጉት? እንዴት ነው የሚኖሩት? ሂድን ካሪክለም ነው። እነዚህ ሁሉ በተማሪዎች ላይ ነጸብራቅ ያደርጋል። ይሄ ብቻ ግን አይደለም። ተቋማቱ ራሳቸው መምህራኑ ራሳቸው ወይም አስተዳደር ሰራተኞች አገራዊ በሆነ ነገር ላይ ምን ያህል በግላቸው ኢንቮልቭ ያደርጋሉ የሚለው ነገር ራሱ ተጨማሪ ነገር ነው። እነዚህ ነገሮች ሁሉ ተደምረው ነው የሚጠበቅብን እያደረግን ነው። ደንበኛ መልስ አይደለም። አሁንም የእናንተን ተቋም እንደመነሻ አድርጌ ግን አጠቃላይ ነው የምናየው፣ ሀሳቡ ላይ ብቻ ነው እንትን የምንለው። የእናንተ ተሞክሮ ካለ ግን ትነግረኛለህ፣ በቀጥታ አንተ ስላለህ ማለት ነው።
ዛሬ ከዛሬ ውይይት የተረዳሁት ምናልባት ይህን ሀሳብ ሁለት ሶስቱ ነን ሌሎችንም መጨመር ይኖርብናል። ሌሎችንም እንትን ለማለት ግን ጊዜውን እናመቻችና በዛ መንገድም ልናደርግ እንችላለን። ከዚህ ሰፋ ባለ መንገድ ሌሎችም ትምህርት ቤቶችን ማካተት ይኖርብናል። ግን አይን ከፋች እንዲሆን የዛሬውን ከአንተ ጋር ላደርገው። ስትራቴጂ ከመቅረጽ አንጻር፣ ፖሊሲዎችን ከማዘጋጀት አንጻር ናሙና የሚሆኑ እንግዲህ ቃሉ ይግለጸው አይግለጸው አላቅም ማለት ለእያንዳንዱ አጥቢያ ሳይሆን በቤተ እምነት ደረጃ ወይም ደግሞ እንደ ሞዴል የሚሆን ስትራቴጂና ፖሊሲ ቀርጻችሁ ለቤተ ክርስቲያን መሪዎች ትሰጣላችሁ ወይም ደግሞ ይህን ነገር የማድረጉ እንትን አላችሁ? ለምን የእናንተ ትምህርት ቤት እንዳልኩ ሌሎችም አሉ፣ ሊደርሽፕ ላይ ያተኩራል፣ ሊደርሽፕና ማናጅመንት ላይ ያተኩራል። ሌሎችም ዝርዝር ስለብዙዎቹ ስለማላቅ ነው፣ ግን ሊደርሽፕ የሚሰጡም ያሉ ይመስለኛል። በመጀመሪያ ዲግሪ ደረጃ የተለያዩ ትምህርት ቤቶች እንዳሉ አውቃለሁ። ግን በሀገር ደረጃ ሊጠቅም የሚችል በቤተ ክርስቲያን ደረጃም ውጤታማ ሊያደርግ የሚችል ፖሊሲና ስትራቴጂ በመቅረጽ ምን ያክል ሰርታችኋል? የእናንተን ማለት አይደለም። አመሰግናለሁ። ስለ ጥንቃቄ አመሰግናለሁ። ምክንያቱም ጥያቄዎቼ እንድትጠነቀቅ ስለሆነ ምክንያቱም የሚጠረቅ አልሰጠኝ ካልከኝ ካልሰጠኝ ዝም ብዬ ማውራት ነው። አይ ስጀመርም እኮ የመጣሁት ስለ ኤግስት ልናገር ስለአይደለም ለዛም ነው። ጥሩ ነው ጥንቃቄ። በነገርህ ላይ አንድ ማስተካከያ አሁንም ልስጥና፣ ኤግስት በዋናነት የሚሰራው ሊደርሺፕ ትምህርት አይደለም። እንደዚ አይነት ሀረግ ንግግር ላይ ስለነበረ አይደለም። እና ኦልሬዲ ከሶስቱ ዲፓርትመንት አንዱ ነው አንዱ ነው። እኔ ሊደርሺፕ ላይ በጣም ተጭኝ የማወራው አንተ የሊደርሺፕ ተማሪ ስለሆንክ። አዎ ትክክል። ዘርፉንም ስለምትመራ ነው። ትክክል። ግድ በጣም ጥሩ። ሰርተን አናውቅም። የአጭርና አጭሩ መልስ እንደዚያ ፖሊሲ ሰርተን አናውቅም። እንደዚህ አይነት ስትራቴጂክ ዶክመንት አዘጋጅተን አናውቅም። ለምን? ተቋማቱ አብያተ ክርስቲያናቱ ይህንን የሚሰሩበት የራሳቸው መንገድ ስላለ እነሱ የራሳቸው መንገድ ይኖራቸዋል። እናንተ ግን እንደ ተቋም አዳዲስ ጠቃሚ ሊሆኑ የሚችሉ ነገሮችን በምርምር የማጎልበት እኮ የእናንተ ስራ እኮ ነው ሊባል ይችላል። ግን ፍላጎት ከሌለ ይህንን የምንወስድበት ምክንያት አይኖረንም። ፍላጎት ከሌለ ማለት ፍላጎትማ እኮ እንዳለ አይተናል። የትምህርት ተቋማት እኮ የምርምር ተቋማት ነው። የእናንተ አጠቃላይ ትምህርት ተቋማት የምርምር ነው ብለን እናስብ፣ በጥቅሉ ነው አሁንም። ስለዚህ ችግሮችን እያያችሁ ነው። የማህበረሰቡ አካል ናችሁ፣ የቤተ ክርስቲያንም አካል ናችሁ። በሀገሪቱ ብዙ ቀውስ አለ፣ ብዙ ችግሮች አሉ። ስለዚህ እነዚህን ችግሮች ሊቀርፉ የሚችል ነገር ተቋማችሁ በምርምር ማጎልበት እና ለማህበረሰቡ ለቤተ ክርስቲያንም ለምን ቅድም የነገርከኝ አንድ ጥሩ ነገር አለ አይደለም? ስትራቴጂንትን አስተካክላችኋል። የራሳችሁን እኮ እሱን ስታስተካክሉ ምንድን ማዕከል ያደረጋችሁት ኢትዮጵያን እንደ ሀገር አይደለም ያያችሁት? አስተዋጽኦ እናደርጋለን እኮ ይላል። የተለወጠ ማህበረሰብ ሲባል እኮ ያው አጠቃላይ ማህበረሰቡን ነው፣ ሀገሪቱን ማለት ነው። ከዛ ደግሞ ጠንካራ ቤተክርስቲያን ብላቸዋል። ስለዚህ ጠንካራ ቤተክርስቲያን እንዲኖርና የተለወጠ ማህበረሰብ እንዲኖር የስትራቴጂ ኢሹዎችን በምርምር ማጎልበት ከእናንተ ይጠበቃል። ለምን አላደረጋችሁ? በጣም ጥሩ። አሁን የተሻለ ነው። ከቅድሙ ጥያቄ ይልቅ አሻሻልኩ፣ እየተማርኩ ነው። በጣም ጥሩ ነው። አየህ፣ አሁን ጥሩ ነው። ዶክመንት መስጠትና የምርምር ሀሳቦችን መስጠት ሁለቱ በጣም ይለያያሉ። ዶክመንት መስጠት ማለት በቃ ከሀስከፐ ዶክመንት ነው፣ ስትራቴጂክ ዶክመንት መስጠት ነው። እሱ ከቤተ ክርስቲያኖች ወይም ከማህበረሰቡ ፍላጎት ከሌለ በቀር ዝም ብሎ ሪሶርስ ማባከል። ግን ምን ይደረጋል? ምርምሮች ግን ይካሄዳል። ምርምሮቹን የሚያካሄዱ ተማሪዎቻችን ናቸው። ተማሪዎቻችን የምርምር ሀሳብ ያቀርባሉ፣ የመመረቂያ ጽሁፎቻቸውን ስለሚሰሩ እና ደግሞ ያ የምርምር ሀሳብ መሰራት አለመሰራቱን እኛ ቼክ እናደርጋለን። ከዛ በኋላ እንፈቅድላቸዋለን። በእንደዚህ አይነት መንገድ ከተማሪዎቻችን መካከል አንዱ ለምሳሌ ያቀረበው ሀሳብ
ሁለት ማረግ ሁለት መጥቀስ ይችላል ከሌላ ፕሮግራም ማለት ነው። የደንበኛ ማቃቸው ታሪኮች ስለሆነ አንኛው ለምሳሌ ባንዲት ቤተክርስቲያን ትልቅ ለሆነችው ቤተክርስቲያን ስትራክቸር በተመለከተ ያጠናው ጥናት ከተመረቀ 23 4 አመታት በኋላ ሪፖርት አረጋለ ቤተክርስቲያኗ ቤተክርስቲያኗ ስትራክቸሯን ሪቫይዝ በመታርግበት በመትከለስበት ጊዜ እኔኮ ለዚህ ጉዳይ ያጠናውታላ ጥናት አላለ እንዴ ለማ አታቀርብልም ተባለ አቀረበ በዛ ላይ ውይይት ተካሄደ እሱ ያቀረበው ሐሳብ ሙሉ በሙሉ በዛች ቤተክርስቲያን ላይ ተፈጻሚ ሆነ እና ይሄ አሁን ፈቃደኝነት ስላልጠየቅኩ ነው እንጂ እንደዚህ አይነት ጥያቄ ልጠየቅ እንደምችል ባውቅ ኖሮ ያዛን ወንድም ፈቃደኝነት ጠይቄ እሱንም ቤተክርስቲያኑን መጥቀስ ይችል ነበር። ሌላ ይሄ እንግዲህ በሊደርሺፕ ፕሮግራም ውስጥ ነው። በዲቨሎፕመንት ፕሮግራም ውስጥ ደግሞ አንድ እንደዚህ የዲቨሎፕመንት ምሩቅ የሆነ ሰው ስቲል አሁንም ማቀው ነው መንግስታዊ በሆነ አንድ ድርጅት ውስጥ ላለ ስራ ያቀረበው ሐሳብ በግብአትነት ተወስዶ ወርክሾፕ ላይ እስከሚቀርብበት ጊዜ ድረስ ደርሷል። እንግዲህ ሌላ ምሳሌ ነው። እንግዲህ ምሳሌዎችን ነው ማለትሰው ኦኬ። ስለዚህ እንዲህ አይነት ነገሮች አሉ። እንደዚህ አይነት ምሳሌዎች ሊሆኑ የሚችሉ ነገሮች አሉ። ስለዚህ በምርምር ደረጃ ለማህበረሰቡ የሚጠቅሙ ነገሮች እየተካሄዱ ነው። በተማሪዎች መመረቂያ ጽሑፍ ላይ በተቋም ደረጃ ግን የለም። በተቋም ደረጃ ጅማሬዎች አሉ። ለምሳሌ እኛ እየሰራ ነው እኔ በቀጥታ ተሳታፊነት የነበር ሆንኩበትን አንድ ሐሳብ ላነሳል ይችላል። ለምሳሌ ያ የምርምር ሐሳብ ምን የሚል ነው? የቤተክርስቲያን መሪዎች እና የቤተክርስቲያን አገልግሎት በአጠቃላይም ደግሞ የወንጌላውያን እምነት ለአማኞች የደስተኝነት ህይወት ፍሎሪሽንግ ይባላል። ለፍሎሪሽንግ ለደስተኝነት ህይወት ምን ያህል አስተዋጽኦ አድርጓል የሚል ጥናት አጥንተናል። ይሄ ጥናት በአምስት ትልልቅ ከተሞች አምስቱን ትልልቅ አብያተ ክርስቲያናት ተከትሎ የተሰራ ሪሰርች ነው። ወደ 900 ምናምን ሰዎች መጠየቅ የሞሉበት እና ባለም አቀፍ ጆርናል ላይ የታተመ ሐሳብ ነው። ይህንን ሁኔታዎች ተመቻችተው አልወሰድነውም እንጂ የሚቀጥለው ሐሳባችን ምንድነው? የዚህን የምርምር ውጤት ቢያንስ ሄደን ምርምሮቹን ላካሄድንባቸው ለምሳሌ ከወለጋ ነቀምት ወስደናል። ከምዕራብ ነቀምት ተወስዳለች። ከምስራቅ ድሬዳዋ ተወስዳለች። ከደቡብ አዋሳ፣ ከሰሜን የክርስቲያን ፖፑሌሽኑን የተከተልነው ባህር ዳርና ኦፍ ኮርስ አዲስ አበባ። እነዚህ አምስት ትልልቅ ከተሞች አምስቱን ትልልቅ አብያተ ክርስቲያናት ኢትዮጵያ ቃሪት ቤተክርስቲያን፣ ኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ ሙሉ ወንጌል፣ መሰረተ ክርስቶስና ህይወት ብራ እነዚህ አምስቱን አብያተ ክርስቲያናት ቤዝ ያደረገ ጥናት ነው ያደረግነው። ወደ 932 ሰዎች የጥናቱ አካል ሆነዋል። ከዛም ደግሞ ወደ 50 ምናምን የሚሆኑ ደግሞ የቤተክርስቲያን መሪዎችን ደግሞ ኢንተርቪው አድርገናል። ስለዚህ መጠይቃዊ ይሄ ኳንቲቴቲቭ ነገርም አለው ኳሊቲቲቭም አለው ሚክስድ ሪሰርች ነው። እና የዚህን ሪሰርች ሐሳብ ለነዚህ ከተሞች ቢያንስ የማሳወቅና እንደዚህ አይነት ሁኔታ ላይ ነው ያላችሁት የሚል ጥናት ያሰብን ነው። ይሄ አንድ ነገር ነው። ሁለተኛ ደግሞ በተቋም ደረጃ አሁንም የቴዎሎጂና የዲቨሎፕመንት ግንኙነት ምን ይመስላል የሚለው ደግሞ በአብያተ ክርስቲያናት ላይ አሁንም የተሰራ ሪሰርች አለ። እሱን ደግሞ ወርክሾፕ ሁሉ ተካሂዶበታል። ስለዚህ ይሄ እነዚህ ሁለቱ በተቋም ደረጃ ተሰሩ ምላቸው ናቸው። እንግዲህ እውቀቱ ስለሌለኝ ነው እንጂ ኤምዋይስ መካኒስ ሴሚናሪ በራሱ መስመር ኤቫንጀሊካል ቴዎሎጂካል ኮሌጅ ኢቲሲ፣ ፔንቴኮስታል ቴዎሎጂካል ኮሌጅ ፒቲሲ፣ ኤምኬ ኮሌጅ የመሰረተ ክርስቶሱ ኤምኬ ሴሚናሪ መሰረተ ክርስቶስ ሴሚናሪ በየራሳቸው እያደረጉ ያሏቸው ጥናቶች፣ ምርምሮች ይኖራሉ ያስባለሁ። ምናልባት ያቀረቧቸው ነገሮች ይኖራሉ ያስባለሁ። ስለዚህ ቢያንስ የኤግስት ተሞክሮ ይህንን ይመስላል። በጣም አመሰግናለሁ ዶክተር ልደቱ። ጣፋጭና ቅንነት የተሞላበት ውይይት አድርገናል። ተጨማሪ ክላስ ወስጃለሁ ማለት ወድጀዋለሁ። እስኪ በመጨረሻ የምትለው ነገር ካለ የመጨረሻ እድል ለአንተ ልስጥና በዚህ እንቋጫለን። በመጨረሻ ልል የምችለው ነገር ምንድን ነው? እድገት የማያቋረጥ ሂደት ነው። ስለዚህ ተቋማት
በእድገት ላይ እንዳሉ ራሳቸውን ማሰብ አለባቸው። የሥነ መለኮት ተቋማት ይሁኑ አብያተክርስቲያናት ይሁኑ ሌሎችም ማህበረሰብ ተቋማት በሂደት ላይ ነው ያሉት። ስለዚህ የተቋማት መሪዎች ምን ማሰብ አለባቸው? የዚህ የማቋረጠው የእድገት ሂደት አካል እንደሆነ አስቦ ለውጥ አውንታዊ ለሆነው ለውጥ መጽሐፍ ቅዱሳዊ በእምነት ክልል ውስጥ ላለን ደግሞ መጽሐፍ ቅዱሳዊ ለሆነ ለውጥ መዘጋጀት አለብን። ከዛሬ ከትላንት ይልቅ ዛሬ ተሽለን ለመገኘት ከዛሬ ደግሞ ነገ ተሽለን ለመገኘት ጥረት ማድረግ አለብን። እንደረካን እንደደረስንበት ማሰብ የለብንም። ሁልጊዜ የመሻሻል አቅጣጫዎች አሉ። የሚጠበቅብንን ያደረግን ነው ወይ የሚለውን ማሰብና የመሻሻል መንገዶችን ማሰብ ያስፈልገናል። ይሄ እንግዲህ ቀደም ለቤተክርስቲያን መሪዎች ያልኩትን በአጠቃላይ ለተቋማት መሪዎች ማለት ያስፈልገናል። ለመለወጥ ፈቃደኞች መሆን አለብን። ለማደግ ፈቃደኞች መሆን አለብን። ለማሻሻል ፈቃደኞች መሆን አለብን። ስራችንን ቆም ብለን ለመመዘንና የት ነው ያለነው ለማለት ማሰብ ያስፈልገናል። በዚህ ጨርሳለሁ። ስለተሰጠኝ ድል እግዚአብሔር ይባርክህ። አመሰግናለሁ። አድማጭ ተመልካቾቻችን፣ ይህ እይታ ነው። እይታ በየሳምንቱ ከእንግዳ ጋር ወደ እናንተ የተለያዩ ሀሳቦችን ይዘን እንመጣለን። በተለይ እይታ የሚያተኩረው አመራርና ከዛ ጋር ተያዥ በሆኑ እርሰ ጉዳዮች ነው። ይህን ጉዳይ ደጋግመን የምናነሳው የቤተ ክርስቲያን ውስጣዊና ውጫዊ ተግዳሮትን ሊቋቋም የሚችል አርቆ የሚያይ ባለራዕይ መሪ ከማፍራት አንጻር የራሱን አስተዋጽኦ እንዲያደርግ ነው። በማህበረሰብም ውስጥም ደግሞ የራሳችን ሚና እንድንወጣ ራዕይ እንዲኖረን እይታ የተሻለ ነገር ያደርጋል። ከዶክተር ልደቱ አለሙ ጋር ጥልቅ መልካምና ገንቢ ውይይት አድርገናል። ተመልከቱት። ማስታወሻ ጻፉልን። ጥያቄዎች ካላችሁ ጠይቁን። ምንችለውን ሁሉ እናደርጋለን። እይታ በሚቀጥለው ሳምንት ከአዲስ እንግዳ ጋር ወደ እናንተ ይመጣል። ይህ እይታ ነው። ሻሎም።